Gazetanya የዘጠናዎቹ ትዝታ ፈገግታ የማይጠፋው ሳቂታው ጋዜጠኛ የግንባር ላይ ሽበቱ ምልክቱ ነች። ሰውየው የባሌ የቢል አምባሲ ፖሊስ ባንድ ሙዚቀኛም ነበር። ድራም ሜጀሩ ፒያኖ ማይነሩ የሆነው የባሌ ኮባው ልጅ ሙዚቃ ማቀናባሪ፣ የባቱ ተራራው ተማሪ፣ የተጎናን ወንዝ ዋኝቶ ያደገ በሳነት የደህንጹ አሄር የማገ የነባበ ተስፋ የወንዝ ልጅ ሸገር ያፈራችው ኮልፊ ያሳደገችው ባሌ ያስተማረችው በሶማሌ ጦርነት ለሀገሩ የዘመተ ባለ ሜዳሊያ የክብር ልብስ ለባሽ ሰውየው ከጋሽ ሙላቱ አስታጥቄ ሙዚቃን ከጋሽ ዩኤል ዮሐንስ ቲያትርን ተምሮ ተመርቋል። የውዝዋዜ ማሰልጣኝ ነው። ባለቤቱን በዚህ ሙያ እንዳለፈች ልጁን በዚህ ሙያ ውስጥ እንዳለች ይነግራል። የፖሊስ ፕሮግራም መለያው ነው። በማን አለብኝነት ተነሳስቶ የገዛ ወንድሙን በቆንጭራ የገደለው ግለሰብ የሚባልበት የፖሊስ ፕሮግራም ዘገባ ዘመን ጋዜጠኛ፣ በጋሽ ግዛው ዳኝ የተመሰረተው የፖሊስ ፕሮግራም ፊት አውራሪ፣ እነ ሰለሞን አምባቸው፣ እነ ብርቅ ወልደ ገብሬን፣ እነ ካሳሁን ገርማሞ ዘመን ፌዴራል ፖሊስ ጋዜጠኛው ኮማንደር አበበ ሙልጌታ፣ የኢቲቪ ትዝታችን በኢቦንጎ ድራሙን ዳግም ይዞ የታየ በሲድኒ ኦሎምፒክ ማግስት ተወዳጆቹን አትሌቶች ከህዝብ ያስታወቀ ብርቱ አቢያችን፣ መዝናኛቸው ከመቶያ መዝናኛ የማይተናነስ በህግ ግንዛቤ የፈጠሩ ንቃትን የጨመሩ የበዓል ፕሮግራም በጉጉት እንዲጠብቁ ካደረጉት መካከል ነው። እሱ እንግዶቹ ይለያሉ። ርዕሰ ብሔሩንም ጨምሮ ጋሽ ጥላሁንን አውግቶ በባለ ሀገር ፍቅር ሰሜን አዘፍኖ ላፎንቴኖቹን ከነሰፋፊ ልብሳቸው በቲቪ ያሳየን እነ ይርዳውን ብቅ አድርጎ የጆኒ ራጋን ቅጥነት ያጋለጠ የአገር ሽማግሌዎች ጀርባ እሱ ነበር። የቬሮኒካን አዳነ አነጋግሮ ተወዳጆቹን ፍቄን ከመሲ አገናኝቶ አይረሴውን ጊዜ ዛሬ እንድናስታውስ አድርጎናል። አያሌ ትላልቅ መድረኮች መርቷል። ሲድኒ ኦሎምፒክ ማግስት የአትሌቶች መድረክ አጋፋሪ ሀይሌን ወደ መድረክ አስጠርቶ ጨዋታ እያዋዛ ስለ ፖርት እድጋትና ስለ ሀገር ፍቅር የሰበከን ኬኩን ያስቆረሰ ድራርቱን ከና አበባ ተቀብሎ ፊጣን እቅፍ አድርጎ ሚሊዮን ወልዴን እጁን ጣል አድርጎበት ለጌጤ ጌጣችን ብሏት መድረኩን በጭብጨባ የሚሞላ ደስታን የሚያበስር የዘጠናዎቹ አይረሴ የእሁድ ጠዋት የኢቲቪ ትዝታችን ገጠመኞቹ ብዙ ናቸው። በሰራው የፖሊስ ዘገባ ራሱ ወይን ቤት ወርዷል። በአንድ ወቅት ተወዳጁ ጋዜጠኛ ከሚወደው ሙያ ሊያርቆ የፈለገን አንድ ነገር አጋጠመው። የሶማሌ ጦርነት ያላንበረከከው ህመም አልጋ ሊያስይዞ ፈለገ። ያ ቤተኛውን ሁሉ ጸጥ ረጭ ብሎ እንዲያዳምጠው የሚያደርገው ባለ ግርማ ሞገስ ድምፅ ዝምታ ዋጠው። ህመም አልጋ ያዛለው። ማህበራዊ ሚዲያዎች ስለሱ ማውራት ጀመሩ። ከንፈር መጣጮች በዙ። ከአቅሙ በላይ የሆነ ገንዘብ አገልግሎት ላቆሙ ኩላሊቶቹ ተፈለገ። በሳምንት 3 ቀን ዲያሊሲስ ማድረግ ግዴታ ሆነበት። 600 ሺህ ገደማ አለቀ። ደጋጎች ቻሉት ረዱ። ነገር ግን እስከ መጨረሻው የሚዘልቅ ጠፋ። ይባስ ብሎ ኢንፌክሽን ተጨመረበት። እጁን በሆዱ ጭኖ ስለ ቁስሉ ማሰብ ጀመረ። ድንጋጤ ያየለበት ጸሎት የበረታበት ወቅት፣ ያ አቤ ብቻውን ከፈጣሪ ጋር የሚያወራበት ወቅት፣ ዝም የተባለበት አይኖቹን ባያቀረሩበት የእመቤቱን ስዕል ከግድግዳው አድርጎ አደራሽን አንቺ የሚልበት ያ ወቅት። በዚህ ወቅት ነው ወንድሙ እሸቱ ሙሉጌታ እያለውም አትሞትም ብሎ ኩላሊቱን ለግሶ ፈጣሪ ታክሎበት የሚወደውን ሰው ያቆየልን። በአሁኑ ወቅት በሸገሩ አደረች አራዳ ከነሽሜና ከነዋሴ ጋር የተጣምረው ታሪከኛው ጋዜጠኛ ዛሬም ለእውቀት አይባስንም። ዘወትር ራሱን በንባብ ለማብቃት ገጾችን ያገላብጣል። ጋዜጠኛውና ሙዚቀኛው ኮማንደር አበበ ሙሉጌታ። ሰላም ጤና ይስጥልን። የተከበራችሁ ተመልካቾቻችን እንደምን አረፈዳችሁ? ይህ የሀገሬ ቴሌቪዥን ነው። ዛሬ በሀገሬ ፕሮግራም ላይ እኔ ፕሮግራሙን እያስተዋወቅኩ ያለሁት ኮማንደር አበበ ሙሉጌታ እንግዳ ሆኜ ከቦጋለ ጋር ቀርብ ያለው አብራችሁን በመሆን እንግዲህ የምንዘረዝራቸውን ታሪኮች ታዳምጡ ዘንድ ወይም ትመለከቱ ዘንድ በአክብሮት ጋብዛችኋለሁ። መልካም ቆይታ። እኔ እንደውም የጠበቅኩት በማን አለብኝነት ተነሳስቶ ብላ የሆነ ነገር ትለኛለ ብዬ። እንኳን ሰላም መጣ። እንኳን ደህና ቆየኝ ቦጌ። እንዴት ነው? እግዚአብሔር የተመሰገነ ይሁን። ይኸው ከአንተ ጋር አገናኝቶናል። አዎ እንዴ፣ ከስንት ጊዜ በስንት ውትወታ አትገኝም አንተ። ብዙ ጊዜ ስፖርቱ አለ ምናል። ያው እንግዲህ ሐኪም ያዘዘልን ነው። አዎ ስፖርት ነው፣ በእጅ ያለ ሕክምና ስፖርት ነው። እና ለዛ ነው አንተ ደግሞ እንደ ወታደር ጠዋት ስለምትነሳ ያኔ እኛ ስፖርት ላይ ነን፣
በዚህ ነው እየተጠፋፋን የነበረው። የኛ ታይም እንደስ አጠፋውኩ አጠፋው። ሰሞኑን ደግሞ በርካታ ሚዲያ ባለሙያዎችን በህይወት ያጣንበት ወሩ ሙሉ እንግዲህ ከኢትዮጵያ ቴሌቪዥን ጀምሮ እንደዛ በኢቢኤስ ባለፈው ሳምንትም ገነነ መኩሪያ ቀብር ላይ ምን አይናለም ባልቻ ጊዜ ተገናኝተናል መሰለኝ። አንዴ የሆነ ነገር እኮ እንዲህ ከመጣን መደዳውን ሆነ። በጣም የሚያስደነግጥ ነገር ነው የገጠመው። ደግሞ የሚታወቁ በሚዲያው ላይ ታሪክ ያላቸው በጣም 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 ታዋቂ የሆኑ አትሊስት በዚች ሀገር ሚዲያ ውስጥ ማለት ይቻላል የታወቁ ሰዎችን ነው እያጣን የመጣ ነው። እንግዲህ ፈጣሪ ቅር ይበለን እንጂ አሳዛኝ ወቅቶችን ነው እያሳለፍን ያለ ነው። እድሜ የሰጠውን ፈጣሪ ደግሞ ለዚያ በቃ እኛም ያው ማመስገን ነው የሚገባል። ኮማንደር እያልኩ ልቀጥል ወይስ? መብት ነው በተመቸህ መቀጠል። አንቱታውን ከእድሜና ከስራ አንጻር ቢኖር እንኳን ከቅርበት አንጻር አይሆንም። ከወንዝ ልጅም አንጻር አንተንም ይታዘቡሃል። ትራረስ እንኳን ምንቀረ ሰላም ነው። እግዚአብሔር የተመሰገነ ቦጌ። አንዳንዶች አበበን ወደ ባሌ ይወስዱታል፣ አንዳንዶች ወደ ኮልፌ ይወስዱታል አዲስ አበባ፣ አንዳንዶች ደግሞ ከኮልፌ ወጣ ብሎ ትንሽ ወደ ሸገር ልበል በአሁኑ የሚለው አሉና ከወዴት አካባቢ ልውሰደው? እኔ ጎባ የተወለድኩበት ያህል በለው፣ በጣም በትንሽ እድሜ ነው ጎባ የገባሁት። መላው የጎባ ህዝብ እንግዲህ በሙያም አድጌ በአካልም አድጌ በእውቀትም በስራም በሙያም አድጌ ከፍ ብዬ ትልቅ እስኪሆን ድረስ ከትንሽነት ጀምሮ ስለሚያቆኝ ጎባ ይመቸኛል። የእውነት በጎባ ልጅ ነው ብዙዎቹ ሰዎች የሚያቆኝም። በእርግጥ ትውልዴ ኮልፌ ነው፣ ነገር ግን ማንም ቢሆን አሁን የሚያቀኝ አብሮ ያሳደገኝ ቤተሰብ፣ ነዋሪ፣ ጓደኞች ምናምኖች እንጂ በዛ እድሜ ደረጃ ጎባ ልጅ ሆኜ ያወቀኝ ሁሉ የጎባ ልጅ ነው የሚለው። እስካሁን ድረስ ፕሮፌሽኑ ላይ ያለ ሲቆጠር እንኳን ይሄም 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 የጎባ ልጆች ናቸው ተብሎ እዛ ውስጥ ነው። ከዛ ቁጥር እንዳታወጣኝ እኔ እማጸናለሁ። ሀገራችን ባሌ ወንዛችን ተጎና ሰው ሁሉ ይለናል። ቶሎና ቶሎና አሁን ይባልበት። አዎ በእውነት ተጎና ባሌ ያው የትምህርት ቤቱ ጉዳይ መነሳቱ አይቀርም። ባቱ ተራራ መጠሪያው ባቱ ተራራ አልነበረም ከዛ በፊት። በማን ስም ነበር? አዝማች ደግለሃን ነበር የሚባለው። አዝማች ደግለሃን ነው የሚባለው። ከዛ በኋላ ነው ወደ ባቱ ተራራ የመጣው። ተምራል እዛ መሰለኝ። 12 እዛ ነው የጨረስኩት። እዛ ነው የጨረስኩት። አዎ ከ8 ያክፍል ጀምሬ እስከ 12 ያክፍል የተማርኩት ባቱ ተራራ ወይም አዝማች ደግለሃን ነው። እና በጣም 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 በህይወቴ እኔ ልጆቼ ሁሉ የተወለዱት ጎባ ነው። ሁለቱ ትልቅ ልጆቼ ጎባ ናቸው፣ የጎባ ልጆች ናቸው። የባሌ ጎባን ትዝታ እንመለስበታለን። ኮልፌ ግን በልጅነት አካባቢ ላይ ያሉኝ ኮማንደር አበበ የሆነ አሁን ላይ እንደውም የሆነ ትልቅ ህንጻ ሰርቶበታል ቦታው አሉኝ። ወደ ጫካ ነበር ያኔ ድምፁ ይሰማ ነበር አሉኝ። እዛ ሄድና የሚያንጉራጉረው ነገር ነበረ፣ የሙዚቃ ፍቅር ጠልፎት ነበር ይባላል አበበ መጀመሪያ አካባቢ። አዎ እውነት ነው፣ እውነት ነው፣ እውነት ነው። ምን መሰለ ቦጌ፣ ልጅ ሆነ ሁላችንም ምኞት አለን። ትንሽ እንግዲህ ትንሽ ማሰብ ራሳችንን ማወቅ ስንጀምር ስትጠየቅም የምትባላቸው ነገሮች አሉ። እኔ ሶስት ነገሮች እመኝ ነበር፣ ሙዚቀኛ መሆን እመኝ ነበረ፣ ሾፌር መሆን እመኝ ነበረ፣ ጋዜጠኛ መሆን እመኝ ነበር። የእውነት ነው የምልህ። የሚገርምህ በእግዚአብሔር ፈቃድ ሁሉንም ሆኛቸዋለሁ። ሙዚቀኛም ሆኛለሁ፣ ጋዜጠኛም ሆኛለሁ። በ1973 ዓ ም ነው ሶስተኛ መንጃ ፈቃድ ያወጣሁት ባሌ ጎባ። ስለዚህ ሙዚቀኛው ላይ ምንድን ነበር መሰል፣ ብዙዎቹ በሙዚቃ ያድጉ ሰዎች እኛ ሰፈር ከፈጥኖ ድራሽ በታች አሁን ሁሉም እንዳልከው ቤት በቤት ሆኗል። ትልቅ ጫካ ነበረ፣ የመንግስታዊም ቤተሰቦች ጫካ የሚባል ነበር እና ቴክሳስ ገደል የሚባል አለ። ቴክሳስ ገደል ለምንድን ነው የተባለው መሰለ፣ በጣም ትልቅ ቀይ አፈር የሆነ ተራራ ነገር አለ እና እሱ ዝናብ በዘነበ ጊዜ ቀይ አፈሩ ላይ እንወጣና እዛ ስንጥቅ እናበጃለን። ስንጥቅ አብጅተን ከላይ ውሃ በዛ ውስጥ እንዲገባ ይደረግና እንደ በረዶ ሸርተት የኛ በጣም አሪፍ ነበር ነው ማለት ነው። ከኛ በፊትም የነበሩ እኛም ቀጥለውም ያሉ ልጆች የበረዶ ሸርተት እንደ በረዶ ሸርተት በቀዩ አፈር ላይ እንሸራተት ነበር እና እዛ እኛ ያን ጨዋታ የምንጫወትበት ጊዜ አንተ እንዳልከው ድምፅ ለመለማመድ የሚመጡ ሰው ድምፃውያን ነበሩ። የፈጥኖ ድራሹም የፖሊስ ሙዚቃና ቲያትር ክፍልም ከተለያየ ቦታ እዛ ሰፈር ያሉ
የዛ ሙያ አቅጣጫቸው እንደዛ የመራቸው ሰዎችን ለማመዱ ነበር። እንግዲህ እንዲህ ሲሆን ኮልፌ ሙዚቃና ቲያትር ክፍልም እኛው ጋር ስለሆነ እንደዛ ያተጽኖ ስለሚያድርብ እኛም ከማን እናንሳለን እያልን እንጮህ ነበር። እኔ ከሚጮሁትም አንዱ ነበርኩኝ። የሚገርምህ እኔ ድራም ተጫወትኩ እንጂ ዘፈንም ዘፍኜ ነበር ከዛፊት። አዎ፣ ምክንያቱም ኦርኬስትራ ሲቋቋም እንግዲህ ጎባ ኦርኬስትራ ሲያቋቋም የባሌ ፖሊስ ኪነት ሲቋቋም ዘፋኝ አልነበረንም እና ኦርኬስትራው ምን ይዞ ይቅረብ? የተወሰኑ ነገሮች ነበሩ። ምንም በቃ ዛፍ ባለውልበት እንቧጮ አድባር ይሆናል ይባላል አይደል? ገብተን ሙዚቃ ሁሉ እንሰራ ነበር እና የተቀረጹ ነገሮች ነበሩ። ያው ከጊዜ ብዛት ያው ዶክመንቶች ማግኘት አልተቻለም እንጂ በዚህ ምክንያት አንጎራጉር የነበረው ነገር መጣ። መስፈኑ ተጀመረ፣ ግን የሙዚቃው ኢንስትሩመንቱ ነገር ፍቅሩ ያለው ላይ ነው። አዎ፣ ወደ ጃስ ሜጀር የሆነ ፒያኖ ደግሞ ያው ማይነር አድርጌ ሙዚቃ ተመረቁ። እንዲህ ነው የተጀመረው። እንግዲህ ኮልፌ በጣም መርካቶችንም ደግሞ ያፈራል። ግዛው ዳኝም ደግሞ በጋዜጠኝነቱ ጎረቤት ነው መሰለኝ። ጎረቤት ነው፣ አንድ ቅያስ ነው የሚለየ ጎረቤት ነው። እሱን እያዩ የማደግ እውነት ነው ልምድ። ለምን መሰለ ከልጅነት ጀምሮ ስትሮንግ የሆነ ሳውንድ እንደነበረው እናውቃለን። መጀመሪያ በሌላ ፕሮፌሽን ላይ ነበረ ሻምበል ግዛው ዳኝ። ከዛ በኋላ ወደ ጋዜጠኝነቱ ሲመጣ እኛም በሙያ ተማርተን ጎባ ነበር ሙዚቀኛ ሆነ ጎባ ነበር። ጎባ ሙዚቃና ቲያትር ክፍል ሆኜ ሚዲያው ስትሮንግ ነበር የፖሊስ ሬዲዮ ፕሮግራም እና እዛ ላይ እሳተፍ ነበር። እኔ መጣጥፎች እልካለሁ፣ ስክሪፕቶች እልካለሁ፣ ማስተያየቶች እልካለሁ፣ ደብዳቤ እልካለሁ እና ኮሚኒኬሽን ነበረኝ እና መጨረሻ እንግዲህ 83 ላይ መንግስት ለውጥ ሲመጣ ሁሉ ነገር እንዳልነበር ሆነ። በእርግጥ የባሌ ፖሊስ ስራ ሳያቆም ስራ እንደጀመረ መረጃው ከሌለ በኢትዮጵያ የፖሊስ ታሪክ ውስጥ በለውጡ ውስጥ መላ የፖሊስ ኃይል እና የመከላከያው ምናምን ሲበተን ስራ ሳያቆም እንዳለ ከአንዱ ወደ አንዱ የተሸጋገረው ፖሊስ ነው፣ የባሌ ፖሊስ ነው። እነ ተወልደ ብርሃኑ ና የሚባሉ ሰው በዛው ተቀጥሮ በኢህአዴግ ጊዜ ዛው ሲሰሩ ነበር። ጀነራል ተስፋዬ በንቲ ነበሩ ዋና አዛዡ። እንዳለ ከነ ሰራዊቶ ስራውን ቀጥሉ ተባሉ። ለምንድን ነው እንደዛ የተባለው መሰለህ? እኛ በሰዓቱ ያው የተጧጧፈ ነገር ሲኖር ጀነራሉ ስልጠና ይሰጡ ነበረ እና ምንም ቢሆን ይላሉ፣ ምክር ይመክራሉ። ነገሩ እየገፋ ሲመጣ አገርም ህዝብም እኛን ነው የሚጠብቁ፣ የእኛ የሀገርም የህዝብም ነን። ስለዚህ ባለው መጠን መጥቶ የሚረከበን እስኪመጣ ድረስ ህዝቡን መጠበቅ አለብን የሚል ነገር አቋም አስይዘው ስለነበረ ሰራዊቱ ትጥቃችንን አልፈታንም፣ ትጥቃችንን እንደያዝን ጥበቃ ጀመርን። በዛን ጊዜ ወያኔዎች ለካ ሁሉም ጋር መምጣት አይችሉም። እነሱ ግንባር ሆነው የባሌ ፖሊስ ምንድነው ኮማንዶ ይማራል፣ ጀነራል ተስፋ የሚባል መሪ ያላቸው ምናምን እየተባለ በእነሱ ሬዲዮ ሁሉ ይወራ ስለነበረ ስትሮንግ ነው ተብሎ ስጋት ስለነበረ አብሬዎች ናቸው የገቡት። ጦር አልገባም፣ አብሬዎች ናቸው የገቡት። ገብተው አብሬዎቹ ማለት እንደ ስለላ አድርገው የመጡት ሲያዩ ሰራዊቱ እርሻዎቹን ጠቅላላ ስቴት ፋርሞቹን ሁሉ እኛ ተሰማርተን እንጠብቅ ነበር። አንድም ዘረፋ እንዳይከናወን ጥበቃ ያደርገው ከተማው ላይ እንኳን በአርምድ በሆነው ኃይል ከተማው እንዳይዘረፍ መርፌ አልተነሳም። የሰራዊቱን ንብረት በካሜራ ነው ጀነራሉ ያስረከቡት። ስለዚህ ሁሉ ነገሩ ህዝባዊ ስራ እየሰራ ስለነበረ እነሱ ሪፖርት አደረጉ ወደዚህ ወደ መንግስት እንዳለ ይቀጥሉ። እነሱ እንግዲህ የህዝቡን ተግባር እየቀጠሉ ካሉ ይቀጥሉ ተባለ። ሳያቆም እንትን አለ። እኛ በመሀል ትንሽ ካድሬዎችና ሙዚቀኞች ደግሞ ትንሽ የዛ የአብዮቱ ድቤ ናቸው እና እነሱ ያቁሙ ተባለ። በመሀል ስታክ አረገ እንትኑ። እዛ በኋላ ኪነቱ ሊጀምር ሲል ኃላፊዎች ሆነው ሰዎች መጡ። ፕሮፌሽናል ያልሆኑ ሰዎች እኛንን አመራራችሁ አሉን። አትሊስት ለሞራሌን ያልተመቸኝም እና ጃሴን፣ ንብረቴን፣ ልብሴን ቁጭ አድርጌ ወደ አዲስ አበባ መጡ። ለውጥ እኮ ሲኖር የመንግስት ለውጥ ሲኖር ነኝ መነካት ከሌለባቸው ተቋማቶች መከላከያውም የፖሊስ ስንቱ ሰራዊቱም መነካት ሲያለበት አልነበርም። እነሱን እኮ አይዲዮሎጂውን ነው መቀየር። በቃ ለህዝብ ስለሆነ የምሰራው ዛሬ ለህዝቡ የምሰራው በዚህ መንገድ ነው፣ ትላንት ለህዝብ የሰራው በዚህ መንገድ ነው እና ይህንን ነገር ብለ የሚቀጥለውን ነገር አስተምረ ህዝባዊ ተግባሩን አጠናክሮ መቀጠል አለበት። ስራው ኢን ዘ ወርልድ እንደ ኢትዮጵያ አልተደረገም። ፍርስርስ አድርገህ እንደገና መቀጠል የታየው ኢትዮጵያ ውስጥ ነው። ምክንያቱም ብዙ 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 ማቹርድ የሆኑ በእውቀት የተደገፉ ሰዎችን ያጣ ነው ያ በመደረጉ ምክንያት። ከዛም አፍርሰውም እኮ መቀጠል የተቻለበት ኮንዲሽን አልነበረ። ምክንያቱም ለዛ የሚያበቃ
አደረጃጀት ይዘህ አልመጣ ወቀት ይዘህ ካልመጣ ምን ካላል ችግር ሆነ። ወገዛን ወደ በኋላ ሌላውም እንግዲህ ቀስ ይያለ እንት እየተመለሰ ኮፌ ልጅነት ተታውችም ነው እንደው ምን ማሳት ይችላል? ትምርት ቤት አካባቢ ሊሆን ይችላል፣ ሰፈር ውስጥ በጫዋታዎች ሊሆን ይችላል፣ ቤተሰብ ጋር ሊሆን ይችላል። የእንግዲህ ትዝታ ካልክ በጣም የሙያ ተጽዕኖ ነገር አንተ እዛ ጫካ መጫወት የምቻል የነገሩ እንጂ ሰፈሬ ደግሞ ሸማኔዎች አሉ መጥተው የሰፈሩ 06 ይባላል፣ 06 ቀበሌ ይባላል። ከኛ በታች አሉ እና በዛን ጊዜ እንዲያሁን ቦታ ሁሉ ድራሹ ጠፍቶ እግር መርገጫ እንደጠፋበት እንዳሁኑ አይደለም። ብዙ ክፍት ቦታዎች ነበሩ እና እዛ ቦታዎች ላይ ሸማኔዎች ያደራሉ እና እዛ የሚበጣጠሱ ድሮችን እኛ እንለቅማለን። ለምን እንደሆነ ታውቃለህ? ስቴጅ ለመስራት። እውነቴን ነው። ስቴጅ እንሰራለን፣ እንቋጥርና እንትኖች ቅስቶች አድርገን ስንፈልግ ቦክስ እንጋጠማለን። የሚያጋጥሙን ነበር፣ እንደባደባል ልጆች ሆነ። ከዛ የፈለግን ጊዜ ደግሞ ይሄ ቆርቆሮ የድስት ክዳን ምናምን ሰብስበን ከዛን ጊዜ ጀምሮ የጃሱ ተጽዕኖ አድሮብኝ እኔ ከበሮ መታ ነበር። ከዛ ይመጣ ነው ከዛ ይመጣ እና ያ ትዝታ አለብኝ እና ብዙዎቹ አብዛኛው እኮ እምልህ የአካባቢ ተጽዕኖ ስላለ ሙዚቀኛ የሆነ ብዙ ሰው አለ። እንደየ ሆንክበት አካባቢ አሁን አየር ኃይል ብትሄድ ወደ ዩኒቨርሲቲ ብትሄድ ምናምን ሙያ ተጽዕኖ አካባቢ ላይ ያለ ነገር ያድርብሃል። እኛም ሹልክ ብለን ወደ ሙዚቃ የገባ ነው በዛው። ይገርም ትዝታ ነው። ከባሌ በፊት ዘመቻው ነው የሚቀድመው፣ ይሄ የሶማሌ ጦርነት እንዴት መሰለ? እኛ ኮልፌ ሙዚቃና ቲያትር ክፍል ሙዚቀኞች ሆነን ነው የተቀጠርነው። የተለያዩ ስታፎች አሉ፣ ስፖርተኞች አሉ፣ ሙዚቀኞች አሉ፣ ሐኪሞች አሉ፣ የጽህፈት ቤት ሰዎች አሉ። እንደዚህ ከየሙያው እኛ ለሙዚቀኛ ተቀጥረን ሙዚቃ እየተማርን እያለን ሶልፌጅ ምናምን ማለት ነው መደበኛውን የሙዚቃ ትምህርት እየተማርን እያለን ፖሊስ ይቸገራል እንግዲህ እና በሙያ አገልግሎት ላይ ያሉ ሰዎች ሲቪል የሆኑ ሁሉ ወደ መደበኛው ፖሊስ ይምጡ እየከዱ ስላስቸገሩ ምናምን የሚል ስላለ እኛ ጎን ለጎን ነበር እዚህ ጋር ሙዚቃውን እዚህ ጋር ውትድርናውን እንማር የነበር። ውትድርናውን ስትሮንግሊ ከፈጥኖ ድራሾች ጋር ነው። የፈጥኖ ድራሽ ስልጠና ነው። 11 ወር ነው ስልጠና የሰለጠን ነው። ኦሜጋ የሚባል አለ፣ የወታደራዊ ስልጠና የሚደረግበት ረጅም እንትን። በመሰላል ወጥተህ በገመድ ነው የምትወርደው። ሁለት ልጆች ኮርስ ላይ ጉዳት ደርሶባቸው ኮርስ እንደወጡ አውቃለሁ። ከባድ ስልጠና ነበር ጎን ለጎን እና ልክ እንዲህ ላይ ሆነን ሙዚቃውንም ግራጁዌት አድርገን ስልጠናውም አልቆ ወደ የክፍሎቻችን ልንለያይ ነበር። እኛ ከጓደኞቻችን ጋር እያዘን ያለ ነው ወደ ሌላ ርቀው የሚሄዱ ምናምን። ልክ በዚህ ጊዜ ችግር ነበረው። ኮርሱ ራሱ በጣም የሀፓዎች ብዙ የገቡበት ኮርስ ነው። በጣም አንድ ታሪክ ልንገርህ። የእኛ ኮርስ የሚታወቅበት የተለየ መጠሪያው በጣም ስትሮንግ፣ እኛ ህጻናት ነን። ደሳለኝ ቢሻው የሚባል ዘፋኝ ታውቅ እንደሆነ ማማና አባባ እንኳን ደስ ያላችሁ የሚል ትንሽ ከኮርሱ ትንሹ ልጅ እሱ ነበረ። በጣም ሌሎቹ ስትሮንግ ናቸው በጣም እና ያፓዎች ናቸው። እኛ ምኑም መረጃው የለንም። ሌላ ፈተና ሰራዊቱ መፈተን ፈለጉና ሄደው ምን እንትን እንዳሉ ታውቃለህ? የሀያ ምናምን ነው 30 ዓመት ምናምን ምላስና ሰንበር ቆዳ የት ይገባ ነበር? ኃላፊዎች ጋር ነው የሚገባውና ይሄ ተደምሮ የሰራዊቱ ገንዘብ ነው፣ ለሰልጣኙ መሰጠት አለበት። በዛን ጊዜ ምላስና ሰንበር ኮርስ ተባለ። በቃ ይሄ ኃላፊዎች ጋር ደረሰ። ይሄ በጣም ንዴት ነበረባቸው። እንግዲህ ምልህ ጤና የማይሰጥ ኮርስ አይነት ነገር ተብሎ ተበየነብህ። በዛን ሰዓት ልክ እኛ ኮርሱን እንደጨረስን ደግሞ አገር በጦርነት ላይ ነች። ሰልጥኖ የተገኘ ኃይል ይሄ አለ በል ላካቸው ወደ ጥቁር ግንባር ተባለ። ያቂምም አለ አገርም ኃይል ፈልጋለች። እኛ ሙዚቀኞች ነን ምናምን ሄድ ወደዛ አገር ሲኖር ትዘፍናለ ላከው ተባለ። በሽራ ታሽገን እኛ ባሌ፣ ሲዳሞ፣ አሰብ ከኛ ጋር ሄዱ ልጆች። ሪፋይነሪው ጋር አልቀዋል የእኛ ኮርሶች ወደ 70 የሚሆኑ ልጆች። ስለዚህ እንደሄድን ወደ ውጊያ ነው የገባን። ውጊያ ገባን። እዛም ያለው ሰው ሁሉ ማለት ነው ክፍለ ሀገር ውስጥ ያሉትም ሙዚቀኞች የነበሩም ነበሩ ጓደኞቻችን፣ ሁሉም ገባ። ውጊያው ተካሄደ፣ በድል ተጠናቀቀ። እዛው ላይ ያለን ሙዚቃ ክፍሉ ማርሽ ባንድ ነበረ፣ የባሌ ፖሊስ ባንድ። ከኛ በፊት የሄዱ የኛ ጓደኞች ነበሩ ማርሽ ባንዱ።
ተሰብስቦ እንግዲህ በመልሶ ማቋቋም የናት ሀገር ጥሪ ምናምን ሲል ሙዚቃ እንደሚያስፈልግ ሁሉ ጀነራሉ ያውቁ ስለነበረ ኦርኬስትራ እንዲቋቋም ሲባል እኛን ያቁናል። እንግዲህ ግማሾቹ ቀድመው ቢሄዱም የኮልፌ ልጆች ሙዚቀኞች አሉበትና እዚህ ግንባር ያሉት እናበበም ሙዚቀኛ ነው ገሬ ሙዚቀኛ ነው ተሰባሰብን ማለት ነው። ውጊያው ነው የቀደመው። ከዛ ወደ ባሪ ተሄደ። ከዛ ኦርኬስትሬሽን ስልጠና ልንገመጣ ተሰባስበን አዲስ አበባ መጣን። የመሳሪያ ምድብ ሲደረግ ሌላ ነበር በእኔ መሳሪያ ላይ የተመደበው። እኛ ዘፋኞች እና ውዝዋዜም ልንሰራ ነበር የታጨነው። እንዳጋጣሚ እኔ ያቺ ነገር ስለሌለች እነሱ ረፍት ሲወጡ ሽልያልኩ ምሳ እንትን ላይ እቀጠቅጣለሁና ሻምብል እሸቱ ኃይል የሚባል ታዋቂ የፖሊስ ሰራዊት የሙዚቃና ቲያትር ክፍል ድራሚስት አለ። ታዋቂ ብዙ ሰው ያፈራ በጣምም በኢትዮጵያ ደረጃ ታዋቂ ሆነ። እሱ ለካ ይሰማል። አሁን ወደኛው ሰልጣኝና እኛ ማከለ ያለውን ይሰማል። ይሄ ልጅ ብታደርጉት ይሻላችኋልና ብዙ ዘገያላችሁ እሱን ማታደርጉ ከሆነ ተባለ። እዛው ድራሚን በቁጥጥር ስር አውልኩ። እሱ ስልጠና ሰጠን። ድራመር ሆኜ ባሌ ፖሊስ ቢላምባስ ባንድ ተቋቁሞ ባሌ ገባን። ጉደኛ ኦርኬስትራ ነበር ከቢላምባስ በፊት። ከቢላምባስ ኮማንደር ይሄ ግንባሩ የጦሩ እንደውን ሳትዘጋጁ እንግዲህ አንድ አመት ምናምን ነገር አይሆንም ዝግጅቱ ውስጥ ሲገባ የነበረው ሁኔታ እንደው ምንም የተለየ ነገር አላጋጠመም ወይ? ራስ እንዴት አገኘው እዛ ውስጥ? አስደንጋጭ ነው። ከከተማ ወጥተህ ነው ስልጠናውን ብትወስድም አንድ ነገር ድንገት የሚሆንብህ ነገር መሄድህን አታውቀውም እኮ። እኛ መሄዳችንን አናውቀውም። ወደ የክፍላችን እንመደባለን ብለን እዚሁ አዲስ አበባ የሙዚቃና ቲያትር ክፍል ነበር እኛ ምድብ፣ እዛ እንገባለን ብለን ነው የምንጠብቀው። ተነስ ሂድና አገርህ ትፈልጋለች ተዋጋ ተብለህ በዛ ልጅ እድሜ መሳሪያችን እኮ የትና የት ይበልጠናል። እናቶች መንገድ ላይ የእነዚህ ቤተሰቦች ምን ብለው ለቀቋቸው ይሉ ነበር። ጠመንጃው ከነሳንጃው ይበልጠናል አልኩ። እድሜ ትንሽ ሆነን ስለሆነ ገባን። ከካምፕ መውጣት የለም። እንዲያውም በዛን ጊዜ ጎባ የተወሰኑ መብራቶች ነበሩት። መንገድ መብራቱ የለም፣ መንገዱ አልተሰራም። እንግዲህ በመረጃ መደግፈኛ አንተ አለ ባለጎ በመብራት ገባ ያላችሁ እዛ መብራት ገባ። አዎ በሱ ስንደሰት ቧንቧ ውሃ ገባ። ውሃ ጠማሽ ብለሽ ወዲሽ እንዳይባባ ብሏል መለሰት ወንገር ብለን ቀይረ ነው እንኳ እንዝናናበት ነበር። እና በእውነት ነው የምልህ ምርጥ አገር ነው። ከተማው ግን አለማም ነበር ጎባ። ያኔ ልክ አስገብተውን አቁሙና እራት ብሉ እራት ትበልታላችሁ እዚህ ግቡና እዚህ አሉ። የሆነ ትልቅ ግብስ ነው ያገቡ ካምፒውን ምን ይሁን አይ በጨለማ ነው የገባ ነውና እራት በልታችሁ አይ ሄደን እዛው ጎባ ጋር ደርሰን ብንበላ ይሻላል አለ። ጎባ እኮ ነው ያለ ነው ትንሽ ከተማ ሆነችብን። አሁን ካዲስ አበባ ደግሞ ያኔ በጣም ካዲስ አበባ ወጥተህ እንግዲህ አይታይ አይ የለም አሁን ከዚህ በኋላ መንገዱ ጥሩ ስላልሆነ ጎባ ጠዋት ተነስታችሁ ነው የምትሄዱት አሉ። ሸወዱ አደርን ጠዋት በል አንተ በምድብ አስቀምጣቸው ቤት ስጧቸው ማደሪያ አስጣቸው ካምፕ ውስጥ በየቦታው አስፍሯቸው ንብረት አውጡ አልጋ አውጡ ምን ተባለ ቁርጣችንን ነገሩን። ጎባ ማለት ይሄ ነው። ምንም ማድረግ አትችልም። ሶስት ልጆች ጠፉ በቃ በዛው ጊዜ ጠፉ። ጎባማች ሆነች እዚህ ማንሰራም ብሎ ሄዱ። የቦታ ምርጫ ጉዳይ አይደለም። ወታደር ሁን እግረኛ ሁን ተዋጊ ሁን ሲባል ሙያተኛ ድንገት ተነስቶ አንተላል እንዳልከው ማለት ነው። እዚህ ጋር ሁን ሲባል ሂድ ውጊያ ሲባል እንዴት ነው አእምሯቸው የሚቀበለው? በቃ ጠፉ። ግዳጅ ነው። ከዛ በኋላ ጥበቃ በኃይለኛ ሆነ። ሌላው ሰው ደግሞ እንዳይወጣ ወታደሩን መጠበቅ ጀመረ። እነዚህ የአዲስ አበባ ልጆች ይጠፋሉ ጠብቁ እየተባለ የትም አትሄድም ተጠረነፍን። እንደ አዲሱ ቋንቋ እየተጠበቅን ጊዜው ሲሄድ ወዲያው ወደ ግንባር ወሰዱን። ከግንባር ብቻህን አትወጣም ብቻህን አትጠፋም። ቁርጥን አወቅ። በጣም የሚገርም ግን ቆንጆ ስልጠና መሰልጠን ላብደምን ያድናን። በታሪክ ያወቅኩት እኔ ግንባር የገባው ጊዜ ነው። እዚህ ኮልፌ ፈጥኖ ድራሽ ስልጠና ላይ እያለን የሚገርምህ ከባድ ነው። እውነተኛውን ውጊያ ነው የምትሰለጥነው። በእውነተኛው ጥይት አትመታታም፣ በቦምባ እንትን አትልም እንጂ ሳክሪፋይስ የምታደርገው እዛ ግንባር ላይ ሊደርስብህ የሚችለውን ትምህርት ነው። የእስራኤል ግርፎች ናቸው በእውነት አሰልጣኞቹ የነበሩት። የአሜሪካን የእንግሊዝ ስልጠና ያላቸው በጣም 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 ማቹ እንደሆኑ ናቸው። አፈር አብልተው ነው ያሰለጠኑ። ውጊያ ላይ በጣም በግንባር እንደጠቀመን ልነግርህ አልችልም። በትክክል ላብ ደምን ያድናል። እኔ ሰው የነገረኝና በተግባር አይቸው ብዬበታል።
ለተወሰነ ጊዜ እንዲያውም በሚሊሻ 300 ሺህ ሰልጥኖ ኃይል ጥረት ስለነበረ ቶሎ አድርሶት ጓድ መንግስቱ እነሱ ወደ ባሌ በመጡ ጊዜ ፈጥኖ ድራሽ የነበረን ሰዎች ምድብ ተሰጥቶን ነበር። 11 11 11 ሆነን እኔ ለ35 ደቂቃ ሁሉ እኮ ከወገኑ ተለይቻለሁ። ሰው ተመቶብኝ ለሱ ከኋላ ጦርነቱ በጣም አይሎ ስለነበረ እሱን የሚያነሱ ሰዎች ደጀን አለ አይደለ ከኋላ ጥይትም ምግብም ስንቅም ይዞ እነሱን ኑአንሱት ለማለት መለሰስል እዚው ጠብቁት ብዬ እዚህ ጋር ደሞ ሲያይልባቸው እነሱ ለካ ልጁንም ወጥተው ጠፍ ብሏል። እኔ ስመለስ ደን ነው ይባለ እንግዲህ ደያ ያ ምታቀው ደን በወርቃ በሚባል የባሌ ደን በዚህ በዶዶላ ወደ ወርቃ የሚባል በዛ በኩል ሄዶ ስንት ሺህ ሰው ባለበት ቦታ ነው 35 ደቂቃ ህል ያ ሁሉ ተራራ ጥይት ይጮሃል። ምን ይላል ምን ይላል ደሞ ማት መትረይስ ነው ያስኩት ልጅ ታሞ እኔ ይጆዋለሁ። በቃ በቁርጥ 35 ደቂቃ ላይ አሁን በዚህ ከመጣ በዚህ በዛ ተታክሰህ ሁሉ ነገር ይለይለታል ብዬ ይያለው ለወገኑ ሪፖርት ስለነበረ ሌላ ረባዳ ቦታ ላይ ወጣው። እኔም በዛ ዶፍ ነው ሸለቆ ነው በዛ መካከል ተነግሮ ስለጓደኞች የነገረው ስለነበረ ወደ ኋላ ሲመለስ ጦሩ ተገንጥሎ በሌላ በኩል ነው ሲሄደው ተብዬ ተመልሻለሁ። ይሄ ልዩ ታሪክ ነው። ከዘጦር ግንባር ላይ ደግሞ ከሰማዋቸው እንትኖች ውስጥ አንድ ቀን ማታ ይመስለኛል መንቅል ፍልብ ይያለ ኮማንደር አበበ ምንና ይሄን ማን እንደሚነግርህ እኔ አቃለሁ። አረ አንድ ሰው ወደ ልብስ ለብሶ ተነሳ ነው። እሱ ሰው እኔ ነኝ። በጣም ይገርማል። ወጌ ወሻ ነው የሚባለው ቦታ እሺ ወሻን ታቆው ደነ ከሰብስቤ ዋሻ አዳባ አካባቢ ኖ ኖ ኖ ሰብስቤ ዋሻ ወርደህ የምታገኛት አንድ በቃ ከተጨርስ የምታገኛት ከተማ ወሻ የምትባላለች። እሺ አንተ ልጅ ነህ አታውቃትም? እሷ አሁን ሌላ ስም ወስዳለች ነው ለዛ ወሻ አሁን የባሌ ሰው ሁሉም ያውቃል። ማስረጃ ተሆኑኛላችሁ ወሻ ነበርንና ወሻ ደንበኛ የወንበዴዎቹ ተራራውን ለመያዝ የሚተላለፉበት ቦታ ነውና በዛን ጊዜ እዛ ቦታ ላይ ያ ከተማ ያ ተራራ ተያዘ ማለት ጎባና ሌላው አገር ተቆራረጠ ማለት ነው። ስለዚህ እዛ ቦታ እንድንሰፍር ተደረገኛ። እሺ በተራ ጋራው ስር ሄደን ሰብስቤ ዋሻው የውነት ዋሻ አለ አንድ ድንጋይ ተቀምጦ ትልቁ ዋሻ ንቦች የሰፈሩበት ዋሻ ነው። በሽፍት ከዛች ከዋሻ ይሄድን እዛ ካምፑን ዙሪያ ምሽግ ቆፍረን ስንጠብቅ እናድራለን። በተራችን ሲደርስ ወሻ እዛ ዋሻው ጋር ኮምቦ ያለ ኮምቦይ ጭነት ይዘው እህል ይዘው ምን ይዘው ህዝብ ይዘው ማመላለሻ ይዘው አዳባና አሳድርና በኮምቦይ አጅበን ነው ያንን ተራራ አሳልፈን እንትን ጋር ምንድነው ፓርኩ ዲንሾ ፓርክ ዲንሾ ፓርክ ቁልቁለቱ ላይ አድርሰን ነው የምንመለሰው። እና እዛ ወሻ ውስጥ እያለን ሁላችን ምሽግ አለን። ተራችን ሲሆን ወደ ምሽግ ስለምንገባ በሽፍት እቤት እንተኛለን። መከተ ወልደ ማርያም የሚባል ኮማንደር ጓደኛ ያለ ከልጅነት ስንቀጠር ማብረን የተቀጠረን አሁንም ድረስ አብረን ያለን አየር መንገድ ነው ያለው። አሁን እሱ ተኝተን እያለን አሁን እንግዲህ የብርድ ልብሱ ጉዳይ ነው። መሬት ነው ያው እንደ ለቀስተኛ ነው ወታደር ሽው ብለህ የምትለው ተነስ ከተባል ተነስ ነው። እኔ ለካ ብርድ ልብሴን አናቴ ላይ እንዳደረኩ ወጥቻለሁ። በጣም የሚጠበቅ ቦታ እኮ ነው። ተወድሮ መንጃ ወድረህ እኮ የምጠብቅበት ቦታ ነው። መንቅል ፍልብ የተነሳው አላቅም። እኔ እኮ ምንም ነገር አላቅም። ብድግ ብዬ ውስጥ ካምፕ ውስጥ ዞራሉ ማን ነው በጦሩ መካከል ዙሪያው ተወጥሯል። እኔ ካምፕ ውስጥ ብርድ ልብሴ ለብሼ እንደዚህ ይዤ እዞራሉ አላቅም። ምን እንደሆነ አላቅም። ያጣኝ ልጅ ነው ይመስለኛል፣ መከተ ነው ይመስለኛል። ኦር ሳምባዲ ኦር እዛ ያሉ ሰዎች ያዙኝ። አደጋ እኮ አለው ገብተዋል። እዛ ካምፕ ስትንቀሳቀስ ማነስ ትባል ይለፍ ቃል አለ ኮድ የሆነች እንትን ማለት ነው። ያችን ኮድ የማትናገር ከሆነ አንተ በዛ ሰዓት እንኳን ኮድ መናገር ፓስወርድም ጠፍቶብሃል። ማን የት እንዳለው ይታቀዋለሁ እንኳን ኮድ ልናገርና በኋላ መከተም ከዛ ተነስቶ ነው ይመስለኛል። ከዛም ምናም አነቆኝ። ከዛም በቃ መተው ትፍተፍ አድርገው ምናምን ሲያነቆኝ ነው በብርድ ልብስ ያለ መኖሬን የት እንዳለው ማላቅም ተመልሽ የተኛ ይሄን እዚህ ድረስ ሄዳለህ አንተ ኢንቨስቲጌቲቭ ጆርናሊዝም ነው እንዲያጠነው
አይ ቀደም ሳይ እንደው ሳቄ ይመጣ ከባድ ነበር። እርግጃ የሚወሰድበት ተብሎ ነበር እንዴ? እዚች ቦታ ላይ የሰው የአፓሩ ሰፓኖ ተብሎ ሰው እንዴት ሆነ መሰለ? ሁሉ ነገር በቦታው ተመለሰ። ሶማሊያም ያው ያራገፈውን አራግፎ ሄደ። በእኛ በኩል ደግሞ ሽፍቶች ነበሩ፣ ከፊል ሽፍቶች ከፊል ሶማሊያ አብረው አደራጅቷቸው የመጡ ነበሩና ሁሉ ነገር በዛ ግንባር በሁሉም ግንባር በኦጋዴንም ያው 700 ኪሎ ሜትር ነው ሶማሊያ በተለይ በሐረር በኩል የገባችው ድሬዳዋ ምንም አልቀራትም ነበር። ግን የኢትዮጵያ ጦር ጀግና ነው። በዛን ጊዜ እነሱ ዌል ኦርጋናይዝድ ነበሩ። ደግሞ ያዙት መሳሪያ ከልብ ጋር ካልሆነ መሳሪያ ብቻውን ጦርነትን ድል ማድረግ አትችልምና ሁሉ ተጠናቆ በድል ነው የተጠናቀቀው። ኢትዮጵያን ያዳነ ጦር ነው ባይዘ የተበተነው። እኔ አሁን ድረስ በጣም ማዝንበት ነገር ኢቭን ከዛም በኋላ መጥቶ ወያኔ ስልጣን ያዘው እኮ ኢትዮጵያ ስለነበረች ነው። ኢትዮጵያ ስላለች ተጠብቃ ተከብራ ስለኖረች ነው ያ ሁሉ ሊሆን የቻለው። መስዋዕትነት የተከፈለበት ትልቅ ጦርነት ነው፣ ግን በድል የተጠናቀቀ። እኔ እንደ በጣም ማጋነን ባይሆን በእኛ ግንባር አይደለም በመላው ሀገሪቱ በነበሩ ግንባሮች ላይ መጀመሪያም ገፈት ቀማሽ የነበረው የፈጥኖ ድራሽ የጦር ኃይል ነበር። ትልቅ ድል አስገኝቶ ነው ኃይል ሲመና ምን ተጨማሪ ኃይል እየተገኘ ድሉ የመጣው። መከላከያውም በጣም ስትሮንግ ነበረ። በመከላከያም በፖሊስም የነበረው ስልጠና በተለይ በወታደራዊ የውጊያ ስምሪት ደረጃ ያሉ ሙያተኞች ብቃት ስለነበራቸው ድራሹን አጥፍቶ ነው ሁሉም ድል ያድርጎ እንትን ያለው። እና ምን ይሆናል መሰለ ሁሉ ከተደረገ በኋላ ወደ መልሶ ማቋቋም ተመለሰና የናጋታ ሀገር ጥሪ የሚባል በዓላት መዘጋጀት ጀምሩ። የተለያዩ የፕሮፌሽንም ይሁን የሙያም ይሁን የምንም ብቻ የእርዳታ ጥያቄ ይሁን ገንዘብ የሚያስገኙ ስራዎችን እንድንሰራ ምድብ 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 ተሰጠ። ያኔ አዳባ ገብተናል። አዳባ ገብተናልና እኔና አንድ ጓደኛዬ መቼም የከተማ ልጅ ጭሉሌ ነው ጭልፊት ነው ምናምን ተብሎ ምድብ ሲሰጠን ግማሹ እንጨት ከመኪና አንጥቶ ከዱር ለህዝብ ለከተማ ሸጥቶ ገንዘብ እንዲያመጣ፣ ግማሹ ውሃ ቀድቶ ለህዝብ እንዲያከፋፍል፣ ግማሹ የተለያየ አገልግሎት እንዲሰጥ እንደዚህ እንደዚህ እየተባሉ የተለያዩ አገልግሎት ገቢ ለማስገኘት ነው እንግዲህ ለእናት ሀገር። እኔና ጓደኛዬም እንተመደብን ቁማር እንድናጫውት። እንደነገርኩ ኮምቦይ ነው ምን አሁን በተለይ ትራንስፖርት ጭነት የሚሰሩ እንትኖች ሁሉ አዳባ ከተማ ውስጥ ነው የሚያድሩት። ለምን አንድ ላይ ተጠራቅሞ ነው በእጀባ ያን ተራራ ሸኝተን አሻግረን ሲመለሱም ከወዲያ ወዲያም ጦር አለ እሱም አሻግሮ እንዲህ የምንሰራው እና ይሄ እናት ሀገር ጥሪ እሁድ ቀን የዋለው እና ጠረጴዛ ተምድብ ተሰጠን፣ ካርታ ተገዝቶ ተሰጠን። ሾፌር ደግሞ መዝናኛ ይፈልጋል። በሌላውም ጊዜ እንዲህ ሲደብራቸው በየዱሩ በየጫካው በየበረሃው ካርታ ይጫወታሉ እና ቁማር ማጫወቱ ለእኔና ለጓደኛ የተሰጠ ማጫወት ጀመርን። ጠረጴዛ ዘርግተን መሀል በጠራራ ፀሐይ መሀል ከተማ ውስጥ ሞቀ ነው ምል በቃ ሲመጡ ላጥ ላጥ ነው ብሎ ይሄ ኮንከር ምናምን ጊዜ ሆነ ገንዘብ አያመጣም ጥላጥ ብር ብዙ አገኘን። ማአት ገቢ ያደረግን ሁሉም ነገር ሄደ በስርዓቱ እንትንታለ ተመሰገን ምናል እኛ ብራም ሆን ማለት ነው እኔና ልጁ። በዛን ሰዓት ወታደሮች የሆኑት የኛ ጓደኞችም ደሞዝ ወጥቶ ሁሉም በሚፈልገው ይሳተፍ ሲባል ብራቸውን ላጥ ደሞዛቸውን እየገቡ ሲጫወቱ ሰዓት ሁሉ ያዝንባቸው ልጆች አሉ። ሰዓት ሁለት ነው እኔ ራሴ ሁለት ሰዓት ይዣለሁና ብር ተበልተው ማለት ነው። ያቺ ቅናት አለች እነሱ መበላቱ ዴቶች መዘዝ ያመጣችሁ እኮ ሁሉ ነገር አለፈ። መልሶ ማቋቋሙም እንትን ተባለ፣ ምስጋናም ተሰጠ፣ ምንም ተባለ እና በኋላ ላይ ነገር መጣ። ግምገማ ምናምን ይሄ ግምገማ አይደለም ያኔ ምንድን ነው ሲሆን የሚባል ነገር አለ። እኛ በዛች ብር ግን እኛም ተቀናጣንበት። ከተማ ነው የምትታዩት፣ ውጭ ነው የምትበሉት አሉ። ካምፓን በላም ብር አለና ዘለቃሽ የምትባል እንደናት በቃ የምትንከባከበን ባለ ሆቴል አለች። አሁንም አዲስ አበባ ነው ያለችው። በዚህ አጋጣሚ እንዲያውም ትዝተዋ ሊሆን ይችላል የምታየች ከነ ቤተሰቧ እዛ ትንከባከበናለች። እና በሬ በውጊያው ሰዓት ማአት በቃ በሺ የሚቆጠሩ በሬዎችን አረፍከን ይዘን መጥተን ካምፕ አስገብተናል።
ለማን ለምንም አትሰጥም ለእናት ሀገር ጥሪ የሚባለው ላይ ተመርጦ ይወስደዋል። ግን የወታደሩ ሀብት ነው። ስጋ ያማረው ሰው ሂዱና አንዱን በሉት ይባላል። ድው ይደረግና በሬ ስጋ ማረ ተብሎ ይመጣል። ካምፕ ይገባል። እኔና አንተን በሽንጥ ይዘን ሄድን። ይሄ መከተ ወልደ ማርያም ያልኩ ምናልባት የውሻን ታሪክ የነገረ እሱ ከሆነ ሽንጥ ይዘን እዚህ ዘለቃሽ ቤት ነው የምንሄደው። ስጋ ከእናንተ ነው። ክትፎ እንድትሰራልን እኮ ነው እንዲሰራልን። ምን የመሰለ ክትፎ ይሰራልናል፣ እንበላለን። ኑና ሌላውን ብሉ፣ ምኑም ብሉ፣ ምኑም ምንም ምንም እንደ እናንተ ያመጣችሁትን በልታችሁ ጠሩ ተብለን ተመላልሰን እንበላለን። ካምፕ መብላት አቆምን። እናጨስ ነበረ። ስማርት ነበርን። እንግዲህ ያው ትግባባለ ሾፌሮች ጋር ተዋወቅን። ከሻሸመኔ፣ ከአዋሳ፣ ከሞያሌ ሲጋራ ያመጡልን ነበር። ምርጥ ምርጥ ሲጋራ። ይሄን ተራውን አናጨስም፣ ፍራንክ አለና ኒያላ በዚህ ይሄ ሁሉ እየተመዘገበባችሁ ነው። ያኔ ዋው እንዴ! በስማ ቅንጦት መጣ። የብሩን ሚስጥር የማያውቁት ይሄንን ነው። ወደ ክፋት ነው የተነገራቸውን ክፋት ነው ኤክስፔክት የሚያደርጉት። የሚያውቁት ግን ያውቃሉ፣ ግን እነሱ ተበልተዋልና አነካ ያፋ ናቸው። ከምንድነው ከተማው ሰዎች ጋር ደግሞ በጣም እንቅባባለን። ትልልቅ የሆኑ ሙስሊሞች ጓደኞች አሉን፣ ባለሱቆች ምናምኖች አሉን። ዞር ዞር እንያልን እቺ ወጣ ያለችዋንም ነገር ከመደባቸው ላይ አብረን እንካፈልና ይሄ ተጠራቅሞ ለካ ያፋ ናቸው የሚባል ነገር ነው። አሊ ሙሳ ነበሩ ደግሞ ደቡብ ላይ ተዚህ ይፈሩት ሰው የሚፈሩ በስም ሰው አጭደዋል። እሳቸው በስም በስም እያቀረቡላቸው በስም በተመሳሳይ በሏቸው ነው በለው። ለሀገርና ለሕዝብ ለአብዮቱ ጠላት ከሆነ ብዙ ባለ ታሪኮች ይህን ያውቁታል። የጎባ ሰዎች አሁን እኛ አሰሩን። ታሰርን እኔና ልጁ ጓደኞቻችን ሁሉ ራቁን። ኢህአፓ ናቸው ተብሎ በቃ አራት ነጥብ ተባለ። አሊ ሙሳ ሲመጡ ይቅረቡ ተባለ። እሳቸው አዲስ አበባ ናቸው። በዛ እንዲመጡ ሲመጡ ነው እኛ ልንቀርብ ነው። በአጋጣሚ መጥተው ዶዶላ ሲደርሱ፣ እዚህ ደግሞ መንገዱ ጥሩ አይደለም፣ ሽፍቶች ገብተዋል አካባቢው ላይ እና ተመለሱ ተብሎ ሰውየው ይመለሳሉ። በሄሊኮፕተር ስተርፉ ማለት ነው። በሄሊኮፕተር ተረፉ ሲለን እኮ ነው እሳቸው ከመጡ ያው ወታደር ቤት ሆነ ኢህአፓ ነው ተብለ አይ ሌላ ቅርብ ዘመድ አለ ወይ እሱንም አብረፍጀው ነው ሊባል ይችላል። እንኳን እንደዛ ተገኝተውብህ ከዛ እሳቸው በሄሊኮፕተር ሄዱ። ሌላ ጊዜ አስመላሽ ናቸው ማን ናቸው እንጃ፣ ብቻ ቺፍ ናቸው የባህር ኃይል ሰው የነበሩ ግን ከአሊ ሙሳ ቀጥለው ያሉ ባለስልጣን ናቸው። እሳቸው በዛ ሲመጡ እያነጋገሩ ነው የሚያልፉት። ጦሩን እያነጋገሩ ያው ከጦርነት ማግስት እንግዲህ ሁሉንም በርቱ አይዟችሁ ምናምን መባል አለ አይደለም። እና የሚቀጥለውን ነገር ለማጠናከር እንትን ሲሉ ታስራችኋል። እንዳ በዚህ ጊዜ እናንተ እስር ቤት ነን እኛ እስር ቤት እንዲህ ሲሚንቶ ላይ ነው የታሰር ነው። ጓደኞቻችን እንኳን እንዳይጠይቁን ተደርጎ ማለት ነው። በኋላ አለ እሳቸው መጡ። ጦሩን ሲያነጋግሩ ኢህአፓ ሆነው ያገኘናቸው እስረኞች አሉ እጃችን ላይ። የት? እዚህ። አዎ የት? እዚህ። አዎ አውጣቸው፣ አምጣቸው እዚህ መድረክ ላይ ተባለ። ከእስር ቤት መጣን። አሁን ለእሳቸው በተነገረው ሪፖርት መሰረት ምንድን ነው እናንተ እዚህ አገር መንግስት ምናምን አሰማርቷችሁ እዚህ ድረስ ያፓ ሆናችሁ ጦር ውስጥ እንትን ብላችሁ ምናምን። ልጁ ንግግር አይችልም፣ ግን ስማርት ነው። እኔ ራሴን አዘጋጀው፣ አንዳንድ ነገሮችም ሰማው። የሚባሉት ነገሮች ደግሞ አንዳንዴ ታነባለ፣ ብዙ ነገር ታያለ። መመለስ ያለበት መልስ ራሴን አዘጋጀው። እንዲህ ናችሁ፣ ያፓ ናችሁ፣ የተለየ ገቢ ምንጭ አላችሁ። ከካምፕ አትመገቡም፣ ከተማ ነው የምትዝናኑት። የምትዝናኑትም ለጊዜ በዛን ጊዜ ምን ብርቅ የሆነ ሆቴል ላይ ነው የምትዝናኑት። ውሏችሁ ታጨሱት ሲጋራ ራሱ ውሏችሁ ለአብዮቱ ጠላት ከሆኑ ወገኖች ጋር ነው ምናምን። እንደው ለመሆኑ ቆይ ሌላው ይቅር፣ ምንድን ነው እናንተ ገቢ? ካምፕ ካልበላችሁ ሆቴል እየበላችሁ ትልቅ ሆቴል እየተዝናናችሁ ክራብ ምንድን ነው ኤምባሲ ዊኒስተን ምናምን እያጨሳችሁ ምናምን ተባለ። እኔ የተባለውን ሁሉ አድርገናል። እኔ ልናገር ጌታዬ፣ የተባለውን ሁሉ አድርገናል። በልተናል። ካምፓን በላም ነበር፣ ሲጋራም እናስመጣል ነበር። የተለያዩ ጓደኞች ወዳጆች ነበሩን።
ነገር ግን አብዮቱን የሚያስነካ አንዲት ተግባር አልፈጸምንም እንዴ? አትፈጽሙ። ይሄ ገንዘብ ከየት መጥቶ ነው ይሄን ያህል የሚያዝናናችሁ? አብዮቱን ቤት አልነካንም ማለትና ቁማር አጫውተን ነው? ቁማር? አዎ ጌታዬ። እንዴት የተከለከለ ወንጀል ሰራዊት ውስጥ ሆናችሁ እሳቸው ነው ሚስጥሩን አያውቁም? ቁማር ታጫውታላችሁ። የእናት ሀገር ጥሪ ገቢ ያስገኙ ተብሎ ቁማር ስንጫወት ታዛችሁ? አዎ። በደብዳቤ አስራ አልቃሽ ፈራው ናቸው ማለት አለ ደብዳቤ? አዎ። ከመምሪያ ታዞ መጥቶ በግልባጭ ለእኛ ደርሶን እነሱን መድበናቸው ያጫውት ነበር አሉ። ቅን ሰው ናቸው እሳቸው። ቁማር? አዎ። በላን ቁማር፣ እኔም በላው እሱም በላ። ብዙ ብር አገኘን፣ ግን ከወታደራዊ ግዳጃችን የትም ርቀን መሄድ አልቻልንም። ስራችንን በአግባቡ የሚገባው ሰዓት እንሰራለን። ባይገርምህ አንዳንዴ ሺፍት እንዲሸፍኑልን የምናደርጋቸው ልጆች አሉ። ሰው ሁሉ ትገዛላችሁ በገንዘብ ተብሎ ነበረ ያኔ። ያው እንግዲህ ይሄ ልጅነት ነገር ነው ካለህ በቃ ያው ትንሽ አንተ ከተሻልክ ሌላው ደግሞ ሽካ ፍለጋ ይመጣል። እንደዛ አይነት እያደረግን በዛ ገንዘብ ነው አሁን እንዲህ ከተባልን ደግሞ በዛ ግድ ሁኔታ ላይ የተቀያየምናቸው ሰዎች አሉ። ለመሆኑ እነማን ናቸው? የሀፓ መሆናቸው በምንድን ነው የተረጋገጠው? ምን አገኛችሁባቸው? እነዚህ ናቸው እንግዲህ። በሰነድ የተረጋገጠ ነገር የለም። የተለየ ነገር ማንም ቢሆን በዛን ሰዓት እንዲህ የተለየ ከትንሽ ወታደር በተራ ትንሽ በንጥፍጣፊ ደሞዝ ያለ ሰው እዛ ላይ ወጥተው ሲዝናና ሊያስጠረጥር ይችላል። አሁን ስታስበው ማለት ነው። በኋላ ዝርዝሩን ሁሉ ነገር ናቸው። እስኪ ኢህአፓ ናቸው ብለው የጠቆሙባቸው ሰዎች መረጃ ይስጡ ተበልና ብድግ በሉ ሲባሉ አንዱ ባለ ሰዓቱ ነው፣ ሌላው ባለ ደሞዙ የተበሉት ቁማር እነሱ ናቸው። ክቡ ነው ያልኩት። በቃ ቺፍ፣ እነዚህ ሁለቱም ሶስቱም ያ ደሞዙን ይሄኛው ሰዓቱን ይኸው ይሄ እሱ ሰዓት ነው። በቁማር ስለበላ ናቸው እንጂ ምንም ያፓ አይደለንም። እኔ እኮ ውጊያ ላይ ነበርኩኝ፣ ትልቅ ውጊያ ላይ ሊማረክ የነበረ ጂፕ ላይ ሁሉ እኮ ገብቼ ነድቼ አውጥቻለሁ። በዛ ሰዓት ያፓ ከሆንኩኝ መደልች ነበር፣ ወገኖቼን አልገልም ነበር። አሳማኝ ነገር ሆነልኝ በዛ ሰዓት። ምንድነው ሌላ ሰነድ አለ? የለም። ፍቷቸው አሁኑኑ፣ እነዚህን ወደ ወንጀል የመራቸዋቸው ንጹህ ልጆች አውጧቸው፣ እነሱ ይታሰሩ ተባለ። እነሱን አስገባቸው፣ ገቡ። እኛ ነፃ ወጣን። አንድ ወር እረፍት ተሰጠን። እጥብጥብ ብለን ፍራንኳም ተንጠፈ አላለቀችም ነበር። ሽክ ብለን እያቅራራን አዲስ አበባ መጣ። በሬውም አላለቀም። በሬውማ ተው እንዴ፣ አመት ሙሉ በሬው እንደዛ እየሆነ በዛች ጉዳይ ኦልሞስት 15 ቀን አይሆንም ሲሚንቶ ላይ ነው የታሰርነው። ፍራሽ እንኳን አይገባላቸውም ተብሎ። ወታደራዊ እንትን ስለሆነ ደግሞ በጣም ከባድ ነው የሚሆነው። ከባድ ነው። ትረፉ ሲለን ነው እንግዲህ ጓድ አሊ ሙሳን በአውሮፕላን የሸኘልን። በጦር ሜዳው ላበረከትከው አስተዋጽኦ የክብር ሜዳሊያ ማያለሁ። ከማን መቼ እንዴት የተሰጠ ነው? እሱ በውጊያው ሰዓት የነበረው የጦር ሜዳ ሜዳሊያ ነው እሱ አንዱ። ምክንያቱም ከውጊያው በኋላ የጦር ሜዳ ሜዳሊያ ተሰጥቶኛል። ከፌደራል ፖሊስ ከፖሊሱ ደግሞ በየዘመኑ የሰጠኋቸው አገልግሎቶች በየአመቱ እስከ 25 ዓመት ድረስ ሶስት ሜዳሊያዎች በድምሩ አራት ሜዳሊያዎች አሉ። ኮማንደር የሚለው ማዕረግ ያኔ የመጣ ነው። ኮማንደር በማዕረጉ ነው፣ ማዕረግ ደረጃ አለው። ኮሎኔል ማለት ነው። ባይዘው ያው አዲሱ ማዕረግ መጀመሪያ ድሮ ወታደራዊ ማዕረጎች አንድ ያነሰ ነበሩ። ወታደር፣ ምክትል 10 አለቃ፣ 10 አለቃ፣ 50 አለቃ፣ ሻለቃ፣ 50 አለቃ፣ ምክትል 100 አለቃ፣ 100 አለቃ፣ ሻምበል፣ ሻለቃ ምናምን እየተባለ ምክትል ኮሎኔል፣ ሌትና ኮሎኔል፣ ኮሎኔል እንደዛ ብሎ አሁን የኔ ማዕረግ የኮሎኔል ደረጃ ማለት ነው እንጂ ኮማንደር ማዕረግ ነው እንጂ ሜዳሊያዎቹ ጋር ተከትሎ የመጣ አይደለም። በዛ ምክንያት እኔ በአገልግሎቴ በነበረኝ እንትን በእድገት እዛ ላይ ደርሼ ነው ኮሎኔል ማለት ነው ኮማንደር የሆንኩት። ሰለሞን አምባቸው ታድሎ ነው የሚለው ውሸት ነው። ታድሎ ነው እሱ ታድሏቸው ነው። ታድል አያውቀንም እሱ እሱ ከታደሉት አንዱ ሻምበል እኮ ነው ሰለሞን አምባቸው። ታዲያ የታደለ ከሆነ ትላንት የመጣው እሱ ነው።
እንደው ሳይዋጋ ምን ሳይል እንደናንተ ከመጀመሪያም ጀምራችሁ እኛ ስማ ቦጌ 10 አለቃን እቺ ቪዮን ለማግኘት እኮ ልብስህ እንዲድርቅ ተደርጎ ተኩሰ ድራቆት ይባላል በቅርጽ ጀርባውን ኤክስ ለይ መቀቀይ ተለየ ሌላው ሰው ላይ የሌለውን አይነት ስታይል አድርገ በአሚዶ ክው አድርገ በመኪና እንኳን አትሄድ ፎለን ፍተሻ ቦታ ትደረዳለ ነጥብ ያዝላል እንዲ ኮሌታ ተገልብጦ ንጹህ መሆኑ የመኝታ ምታነጥፈው እንደዚህ ሳንቲም ማንጠራ አለበት ይባላል መኝታ ራሱ እንደዚህ ይጣጣል ሳንቲም እንዲ ተጥሎ ማንጠራ አለበት እነዛ ሁሉ ተጠራቅመው ለምኗ ነው ለዚች ለ10 አለቃዋ ከዛ እንዲ ያረክ ነጥብ እየተጠራቀመ 10 አለቃ ሆንኩኝ 50 አለቃ ሆንኩኝ ምን አልኩኝ ኮሌጅ ገባው ከዛ አመራር ገባው ምን አልኩኝ በቆይታይም ያው ትምርት የሚያግዙ ነገሮች አሉ ወደ ኋላ ልትቀር ይችላል ኮሮኔል ደረጃ ላይ ደረስኩኝ የሚታደለው እኮ ዘመዶቻችን ከመጡ በኋላ ወታደራዊ ዲሲፕሊን ላይ የነበረ ነገር በጣም ሊመሰገን እንደሆነ በቅርብ ሰዎች ሰምቻለሁ በዚህ አጋጣሚ ወደ ሌላኛው የኮማንደር አበበ ሙልጌታ ገጽ ስንመጣ ሙዚቃው ባሊ ጎባ ላይ ያለው በስፍራ ነው በምን ተሰየመው ይሄ ሚላምባስ የሚባለው የሙዚቃ ቡድን እና ማንስ ነበሩበት የሚሉ ነገር እስቲ የሆነ ነገር ብነገር አዎ ትልቁን ታሪክ አመጣ ባሊ ፖሊስ ሙዚቃና ቲያትር ክፍል ነበር ቀደም እንደነገርኩ መጀመሪያ ማርች ባንድ ነበር እዛ ሀገር ላይ የነበረው ያው ወቅቱ ደግሞ የኦርኬስትራ ነገር እንደሚያስፈልግ በጀነራሉ በጣም ለስፖርትና ሙዚቃ ትልቅ እምነት አላቸው ነፍሳቸውን ይማረው ጀነራል ተስፋይ በንት ይባላሉ ኦርኬስትራው ተቋቋመ ስልጣና መተን እዚ ኮልፌ ኦርኬስትሬሽን ስልጣና መተን ድምጻውያን ቀጥረን ውዝዋዜ ቀጥረን ኦርኬስትራው ሙሉ አድርገን ወደ ባሌ ተመለስን ባሌ ተመልሰን በባሌ ፖሊስ ሙዚቃና ቲያትር ክፍል ሲስራውን እየሰራን ስትሮንግ የሆነ ሙዚቃ ክፍል ነበር የእውነት ነው መነግርህ እንደ አስመራ እንደ ሐረር እንደ ባሌ ይባል ነበር ባሌ ሶስቱ በጣም ትልቅ ነበር ያስመራው እንንተና ነበርውበት ይቅርታ ኮማንደር ጋሻው አዳል ምናምን ነበርውበት እንዴ እነስዩም ውሸት እንጂ እሱ የለም አ ይስሐቅ ባንጃው ያ ሙዚቃ አቀናባሪ ብዙ ናቸው እነሱ ናቸው ጋሻው አዳል የት እንደሆነ እርግጠኛ አልነበርኩም አዎ ግን እሱም አይ ሆፕ ሶ አስመራ ይመስለኛል እንደዛ እነሱ ነበሩ ስዩሙ ቢሸት ታቋል የባሌ ልጅ ነው አረ አንቺ ወረተኛ ወዚ ለምርሽ አዎ የባሌ ልጅ ነው እሱም ትንሽ ብዙ ነን ልልህ ነው አሁን በዛው መጠሪያ አገልግሎት እየሰጠን ይያለን በጣም ድንቅ ነው እዛው ሆነን ደግሞ ኦርኬስትራው ስልጣና ይያለ አብረን የነበርነው የኦርኬስትራ አባሎች ቤዝ ጥላሁን በቀለ ይባላል ጊታር ተፈራ በቀለ ሊድ ጊታር ትሮምፔት ኃይሉ መቆሪያ አሁንም ትሮምፔት ክፍሌ ገብሬ ሳክስፎን ተስፋዬ አልቶ ያረጋል ሁነኛው ይባል ድራም እኔ ታደሰ ወልደ ፋሲል ይባል እንደዚሁ አልቶ ሳክስና ፍሉት የሚጫወት ሙሉ ባንድ ነው ማለት ሙሉ ባንድ ነበርና አሁን ኦርኬስትራው ትልቅ ስራ እየሰራ ካሴት ታማረን እንግዲህ መለሰ ቦንገር የሚባል የታወቀ ድምጻዊ ነበርን ገላይዋ አዎ ገላይዋ የሱን ስራ ኦርኬስትራ በካሴት ለመስራት ባሌ ፖሊስ ከመንለው ባሌን ልዩ መጠሪያ ሊኖረው የሚችል ነገር እናደርግ የሚል ነገር ሲመጣ ከዛ በፊት በየጦሩ ቅስቀሳ እንድንሄድ ተደረገ እና የመጨረሻ ደግሞ በዚህ በወጋዴን በኩል የኢትዮጵያ ጦር የሶማሊያን ጦር ከኢትዮጵያ ጠራርጎ ያወጣበት አንድ ግንባር አለች ተራራ ነገር እሺ ያቺ ቦታ የኢትዮጵያ ሰንደቅ ዓላማ የተተከለባት የመጨረሻ የድል ማረጋገጫ ተራራ ነች ስሟ ቢላምባስ ይባላል ባንዱ የተሰየመበት ማለት ነው በቃ ያቺ ታሪካዊ ነገር ይዘናት እዛ ተራራ ላይም ነው ተገኝተን ሙዚቃ ስለሰራን የባንዳችንን ስም የባሌ ፖሊስ ቢላምባስ ባንድ አልነውና የካሴቱን ስራ በሱ ሰይመን ነው ስራ ነው መጣሪያው ከዚህ ነው የመጣው ካሴቶች ምን እንድት ማለት ደረጃ ተደርሶ ነበር ማለት ነው አዎ እንዴ ጉደኛ መለሰ ወንገር በጣም ታዋቂ ድምጻዊ ነው ከነ ማህሙድ በላይ ጉራግኛ የሚችል ሰው ነው እነት ለማናገር አንቺን ነን ያን ሙዚቃ ነው ድብ ያንቺን አለና
ለምን ትንሽ ሰምተን ብንመጣ ሰኛ እንደም በዛ አንተ ፉትበል አመሰግናለሁ። ተመልካቾች ተመልክታችሁ ተመለሱት። እንዴት ነበር ያለበሱ? ምን ምሉ ተዝታችንን ከሰቀስከው ተዝታችንን ዳንሱ ዙዋዚው ምናምን የሚገርም አው በጣም ትልቅ ኦርኬስትራ ነበር። የውነት ትልቅ ኦርኬስትራ መስከረም ሁለት አሉ። ያንዴ ሲነግሩኝ ባሪ ላይ ተባል ማግስት መስለኝ በጣም የሆነ ልዩ የሆነ ድግ ሙዚቃ ድግስ ነበር። በጣም የሚገርም ዝግጅት ነው የምናደርገው። ለምን መሰለ እዚህ አዲስ አበባ ላይ አዲስ አመት በመጣ ቁጥርኛ ሊጆንን ምናቀው ታሪክ ውስጥ አለ። ቲያትር ቤቶች ምናምን ውርጣ አው ፖሊስ ሀገር ፍቅር ብሔራዊ ቲያትር ምድር ጦር ክብር ዘበኛ ሊሉ ክብር ዘበኛ ኒ ትልልቅ እንትኖች ኮምፒቲሽን ያለው ዝግጅት ነው የሚያደርጉት። ኦዲየንሱ በጣም ይጠብቃል። በቃ ዝግጅቱ ዝግጅት አይምሰልህ ነው ማለት አዲስ አመቱ ያ ነገር በልጅነት ተሞልተነው ነው ያደግነው። አዲስ አመት የሚል ዝግጅት ሲመጣ ደግሞ ይሄንን ስራ አዲስ አበባም ሆነው ይመሩ የነበሩ ጀነራል ናቸው። እዛ መጥተው ሙያ ክፍሎቹን ሰራዊቱ እንዳለ ይመሩ የነበሩት ይሄ ፍቅር አላቸው። ከፍተኛ በጀት እንዲወጣ ነው የሚያዙት። በአዲስ አመት አዲስ ልብስ፣ አዲስ ጫማ፣ አዲስ አልባሳት የተለያዩ እነዚህ ለሴቶቹ ለድምጻውያኑ ለተወዛዮቹ ለሁሉም ባይዘ እኔ ባለቤት የኦርኬስትራው አባል ዘፋኝ ነበርሽ ፈለቀች አሶኔ ትባላለች ድምጻይ ነች። እያንዳንዳቸው አዲስ ነገር አዲስ ሙዚቃ አዲስ ድራማም ካለ ድራማ ይጨውት። በቃ ህዝቡ የሚጠብቀው ጎባ አዳራሹን ታቋል። ተራራው ላይ ከይልማ ከፍ ብሎ ትልቅ አዳራሽ አለ። በጊዜው ትልቅ የሚባል ጢም ስኪል ድረስ ነበር። በቃ ጳጉሜን 5 ቀን ነው 6ም ከሆነ 6 ማታ ነው። የሚገርም ሙዚቃ ነው የምናሳየው። ለውድድር ራሱ አዲስ አበባ እንዲዘጋጅ ተደርጎ ሁሉ ማሸነፍ የሚችል ስራ ነበር የምንሰራ የነበረውና እሱን ነገር ሞቅ አድርገን አሳምረን ከሰራን በኋላ ወዲያው ይሄን ይዛችሁ ወደ ካምፕ አትመለሱም ዙሩ ይሉናል ጀነራሉ በየክፍለ ሀገሩ። ሙዚቃ ክፍሉን እኮ ይዘን ስንት ሀገር ዞረናል መሰለ። ባሌ ሄደናል፣ ማን ነው አርሲ ሄደናል፣ ሲዳሞ ሄደናል፣ ወደ ደቡብ እንዳለ አዳርሰነዋል፣ ሀረር ሄደናል። ምን ብቻ ብዙ ብዙ ሀገር ሄደን ዞረን ስራዎችን እየሰራን እንመለስ ነበርና ታዋቂ የሆነውም እየወጣን ስለምንሰራ ነበር። ከዛ በኋላ አስቀርጸን ካሴቱ እንግዲህ በዚህ መንገድ ስትሮንግ የሆነ ባይዘ ኦርኬስትራውን እኮ ጋሽ ሙላቱ አስታጥቄ አሰልጥነዋል። መጥተዋል አመጥተው ጆቫኒ ሪኮ እና ጆቫኒ ቪቼንሶ አንዱ ሀገር ፍቅር አንዱ ቤዚስቱ ሁለቱ መጥተው አሰልጥነውናል። ከሰራዊቱ ወጣ ያለ አይነት ነገር ስታይል ያገኘ ነው በእነሱ ነው። ምክንያቱም ይሄ ከወታደራዊ እንትኑ ወጣ ያለ ፒስ አሰርተውን ሰልጥነን በጣም ቆንጆ ኦርኬስትራ የሆነው ለካሴቱም የበቃ ነው። እነዛን እውቀቶች ጨምረን ነው እና በጣም ድንቅ ታሪክ ነው እና ባሌ ትዝታዬን ወደኋላ በጣም መለስክብኝ። የእውነት ነው እንደ የባሌ ትዝታ ከተነሳ አይቀር ኮማንደር አበበ እስከ ሶስተኛ ደረጃ መንጃ ፈቃድ ምናምን አውጥቶ አሉ። እዛ በጎባ ላይ ግን የሆነች ሳይክል ነበረችው አሉ። ለዛ ነው እንዲያወጣው እስከ ሶስተኛ መንጃ ፍቃድ ብሎኝ ሁሌ የማትለየው ሳይክል ነበረች። አሚሽ ስለሰ ነገረኝ ነገር ሳይክል ትወጃለሽ ሲሉ ሰምቼ አይነት አረክብኝ። አይ እሱ ሳይክል የድሮም ፍቅር አለኝ። እሱ ለምን እንደሆነ መሰለ አባቴ አስኮ ጫማ ፋብሪካ ነበር የሚሰራው እና ከኮልፌ በብስክሌት ነው የሚሄደው አስኮ። በጣም ስትሮንግ ነበር፣ ስፖርተኛ ነበር እና እዛ ሄዶ ዊኬንድ ላይ ኦር ደግሞ የሆነ እንትን ጊዜ ወደ ቤት በማይመጣበት ጊዜ እኔ እና እባላለሁ። የሚገርም በእግር ነው እኮ በአቋራጭ ነው የሚሄደው እኮ። አንዳንዴ አንበሳ አውቶቡስ ከተገኘ በሱ ለብስክሌት ፍቅር እኮ ነው ብስክሌት ለመንዳት እሄዳለሁ። ከዛ ያን ሁሉ ፈግቼ ሄጄ ብስክሌት ይዤ እመጣለሁ። ብስክሌት በጣም እድሜ ልኬን እወዳለሁ፣ የሆነ እወዳለሁ። መንዳት የሚለው ነገር ያው የተያያዥነት ስላለው ተጽዕኖ ለመኪና ሳያደርሰን ይቀራል ብለህ ታስባለህ? እሱ ሊሆን ይችላል። ባለቤት እዛው
ባንድ ውስጥ እሷም ነበረች እና የተክለሃይማኖት ልጅ እንዴት እዛ ልመጣ ቻለች? ባለቤቴ ኦርኬስትራ ስልጠና ልንመጣ ስንመጣ ኢንስትሩመንት ተጫዋቾች ብቻ ነበር ነው የመጣ ነው። የተወሰነ ነገር እንሰራ የነበር ነው እንዲሁ ለባንዱ ማዳመቂያ ነው እንጂ መደበኛ ድምፃውያኖች ሆነን አይደለም። ጊታሪስቱም ነበረ፣ ተፈራ በቀለ የሚባለውም ድምፃዊ ነበረ። የተወሰኑ ደግሞ እዛ አካባቢ ያገኘናቸው የብሔሩን ቋንቋ የሚጫወቱ ነበሩ። ግን አዲስ አበባ ስንመጣ ሁሉንም የሚያማክል ነገር የሚያጫወቱ ሰዎች መሟላት አለበት ኦርኬስትራውና፣ እዚህ ኦርኬስትራው ሲመጣ ማስታወቂያ አውጥተን ሰዎችን ጨምረን ይዘን ለመሄድ ስንል ሙያው ያላቸው ሰዎች ማስታወቂያውን ተቀብለው መጡ። መለሰ ቦንገር፣ የኔ ባለቤት፣ ሌሎች ልጆችም መልፈነሽ ግርማ የምትባል፣ ንግስት የምትባል፣ መሰረት የምትባል በተለያየ ጊዜም ቢመጡ መጀመሪያ የመጡት ሰዎች እነዛን፣ ጌጤ ተክለ ሃይማኖት የምትባል አሁን አሜሪካ ነው ያለችው፣ በዛን ጊዜ ነው ሁላቸውንም ወደ ኦርኬስትራው ተቀላቅለው ሙሉ ባንድ ይዘን ወደ ባሌ የተመለስ ነው። ማስታወቂያ የወጣው ያኔ ለትዳር ነው። እኔ ለእኔ ያወጣው መሰለኝ። የእህል ውሃ ነገር ትንሽ ነበረች፣ የእውነት ለመናገር በጣም ትንሽ ነበረች። ያው ቀልብህ እንግዲህ የእህል ውሃ ነገር ሲል ይኸው አኩርታኝ፣ በጤና የመጓደል ሰዓት ትልቅ ሮል የተጫወተች ህይወቴ ማለት ነች። ለልጅ ልጅ ወግ ያበቃችኝ፣ አሁንም በትዳር አብረን ጸንተን ያው ከ30 ዓመት በላይ አብረን በትዳር አለን። በጣም ደስ የሚል እና ድንቅ የሆነች ድምፃዊ ነበረች። የእውነት ለመናገር ውዝዋዜ ላይም ነበረች፣ ውዝዋዜም ነበረች፣ ድምፃዊም ነበረች። አንተም እንደዚህ ሙዚቃ ማቀናበሩ ላይ ሌሎች ነገሮች ላይም ነበርክ መሰለኝ። አዎ፣ የኛ ግሩፕ ብዙዎቹ ታለንታቸው አንድ አይነት አንድ ብቻ አይደለም፣ የተለያየ ነገር ይተጋገዛሉ። እና እኔ ግጥም እጽፍ ነበር። የመለሰ ቦንገር ላይ ወደ 4 ዜማና ግጥሞች የኔ ናቸው። ካሴቱ ላይ ግጥም እጽፋለሁ፣ ውዝዋዜ አሰለጥናለሁ፣ ሙዚቃ አሬንጅ አደርግ ነበረ። ድራሙን የራሴ ነው፣ ሰዎችም አፍርቻለሁ። እንደዛ አይነት ነገር ስለነበረ ሙሉ የሆነ ነገር ነው። በቃ ተጋግዘህ ለዚህ ነው ይደምቅልን የነበረው። ሰው አትጠብቅም፣ ትሯሯጣለህ። አክቲቭ ነበርኩኝ፣ ሰዎች እንደሚሉኝ እንግዲህ ራሴን ለማድረቅ ሳይሆን በዛ ነገር አለ። ቤዚስቱ ያቀናብራል፣ ትሮምፔቲስቱ ድርሻውን ያወጣል፣ ሊዲስቱ ያግዛል። የእኛ ግሩፕ ለሙዚቃ ማለት በመደበኛው የሙዚቃ ትምህርት ቤት የመጣ ነው ሁሉም በአብዛኛው። ይሄ በጆሮ ብቻ ምናምን የመጣ ስላልሆነ እንደዛ አይነት ነገር ስለነበረ ተጋግዘን ነበር የምንሰራው። እኔ ሁለገብ ነበርኩኝ። ሆነ ፒያኖም ማይነር? አዎ፣ ፒያኖ ያ ኦርጋን ማለት ነው። ፒያኖ አዎ፣ ፒያኖ እሱም በግሌ ነው። ሻምበል ግርማ ኃይል የሚባሉ የኛ የሙዚቃ ኃላፊ ነበሩ። ተማሩ፣ አንድ ነገር ላይ ብቻ ሙጭጭ አትበሉ፣ ተማሩ ይሉ ነበር። ያው እሳቸው ሲወጡ ሁሉም ሆነ። ከማን ጋር ስታወቅ አሁን ትገናኛላችሁ? ያኔ እነማን አሉ? አሁን አሉ በአብዛኛው ማህበርም አለ። ሞት የጎባ ልጆች ነበር፣ ጎባ ሙዚቃ ጥናት ክፍል ላይ ነበር። ጥላሁን በቀለ መቶ አለቃ ሻምበል ጥላሁን በቀለ አለ፣ ኢንስፔክተር ተፈራ በቀለ አለ፣ ታደሰ ወልደ ፋሲል አለ፣ ታደሰ ደስታ አለ፣ የኔ ባለቤት አለች፣ እልፍነሽ ግርማ የጥላሁን በቀለ ባለቤት አለች፣ ንግስት አባት አለች፣ መሰረት ሲሳይ አለች። በሌላም በዛ ጎባ የሚያውቁ እና አለሙ ጎንጃ የሚባሉ አሉ። ማህበር አሁንም ማለት እንትላችሁ እንገናኛለን። በቃ ብዙዎቻችን እንገናኛለን። ነገሩ አንተ ያለበት የዚህ ባሌውም አለ፣ እንደገና የፖሊስ ቴሌቪዥን ፕሮግራም ያኔ አብራችሁ እሱ ማህበርም አለ፣ መርካቶም የአብሮነት ማህበር አለ። አብሮነትን ማህበር አብሮነትማ ስለነሱ ብናገር በጣም ደስ ይለኛል። በመጨረሻ አካባቢ ላይ ያደረጉት አስተዋጽኦዎች ምናምን ነገር በጣም የሚነሳ ነገር ነው። የመጨረሻው ስንብት ግን ከባሌ ያው እንግዲህ የመንግስት ለውጥ መጣ፣ ሌሎች እዛው መቅረት ያለባቸው ቀሩ። ጠቅልለህ ከነ ቤተሰብ ወደ አዲስ አበባ የተመጣበት ቅጽበት ምን ነበር? ያኔ የነበረው እንትን እዚህ ምን የተዘጋጀ ነገር ነበረ? ስራ አጥነቱ ብሎ ነገሮች ምንም አልተዘጋጀም በወቅቱ ያ ለውጥ። በተለይ አንተም እንደምታውቀው ብዙ ቦታ ሙያ ቦታዎች ሲፈራርሱ ተስፋ ይጨልማል። እኔ ምንም ብራይት የሆነ ነገር አልታይህ አለኝ።
እንግዲህ በዛ ሚገርም ነገር ኦርኬስትራው እንደዛ ስራ ሲሰራ ትልቅ የሞራል ድጋፍ ነበረው። ኦርኬስትራ መስከረም ጳጉሜ 5 እኮ ኦርኬስትራው ለአዲስ አበባ ተዘጋጅቶ ወደ መድረክ ከመውጣቱ በፊት ብርድ ብርድ እያለው ወደ መድረክ መውጣት አይለበትም፣ ወደ ጦር ግንባር የሚሄድ ጦር ማለት ነው። ትጥቅ የተሟላ ትጥቅና ሞራል ይዘው ነው መውጣት ያለበት። ይልማ ሙሳ ይሄዱና ክትፎ የቻሉትን ያህል ሁለት ሁለት ቢራ ይጠጡ እና እየበረዳቸው መድረክ እንዳይወጡ ይባላል። ላስ ብለና በቃ አግለህ ነው የምትወጣው። ያጅ በሁለት የሚሄድ የለም። እኛ ደግሞ የጎባ ጠጅ ታውቀዋለህ። ያ ብርንዶ ብርንዶ ቡሉኮ ቤት ሽል እንልና ቷቷቷቷ አድርገን አጋግለን ነው የምንወጣው። ሙዚቃ በቃ እንደ ጉድ ነው የሚርገበው። ሌሊት ሙሉ ብንሰራ ምንም ድካም የለም። ያን ሁሉ እንክብካቤ ለመድን። እንደዛ አይነት ብርቅ የሆነ ስራ ስንሰራ የነበርን ሰዎች በአንድ ጊዜ ያ ነገር መጣና ቼንጁ ራዲካል ሆነብን። ለኛ በቃ ምንም ማይገናኝ ድብልቅልቁ የወጣ ለውጥ ሆነ። ሞራል የሚነካ ነው እንዳልኩ፣ አለቆይ ተብለው የመጡት ሰዎች ኢቭን ሙያውን አይደለም ከተማውን፣ ቦታውን፣ መምሪያውን፣ ሰራዊቱን፣ አደረጃጀቱን ምኑን ምኑንም አያውቁትም። እውነት ለመናገር እነገሌ ናቸው መሪያችሁ እኔ ነኝ ምናምን የሚል መጣ። ገና እንግዲህ ተዋውቀህ ወደ ፕሮፌሽናል ነገር የሚያመጣ ነገር ስሙዝሊ ሳታደራጅ ኮማንድ መስጠት መጣ። በቃ ዋን ማን ኮማንድ ሊሆን ነው ይሄ እንትኑ የማይመች ሆነ። በዛውም ላይ ምን ተጨመረ? እናንተ ለጊዜው ረፍት አድርጉ ተባለ። በዚህ ሁኔታ ወዴት ነው የምንሄደው የሚለው ነገር እኔ ሞራሌ ነካው፣ የእውነት ነካው። ባለቤቴ አልመጣችም ከኔ ጋር። እኔ በቃ ሄጅ ድሌን የሚቀጥለውን ህይወቴን ማመቻችበት መንገድ ቀጥላለሁ። ሲመቻች አንቺን አመጣሻለሁ። ልጆች የሉ በዚህ ጊዜ? አሉ፣ ወንድ ልጅ አለኝ። እንዴ ሁለት ልጆች አሉ። እነሱ ግን እዚህ ናቸው ቤተሰብ ጋር። እዛ አሁን እኛ ያኔ ፊልድ ከነ ባለቤቴ ነው ለሙዚቃ ለሾው የምንዞረው። ማን ጋር እንተዋቸዋለን? መጀመ አመጣን ወንዱ እኔ ቤተሰብ ጋር፣ ሴቷ እነ ባለቤቴ እነ ፈሌ ቤተሰቦች ጋር እዛ ነው ያደጉት። እኛ በቃ እንደ ላጤ ነበርን ስንዞር የነበረው ለሙዚቃ እንትንና እኔ ቀደምኩኝ እዚህ ታግዬ፣ እሷን ደግሞ በሌላ ጊዜ ያው ሙያው ላይ ስትመጣ ትንሽ እየታወቅክ ምንም ስትሄድ እዛ እንትን ብዬ አገዙን። እሷንም አመጣት ኦሮሚያ ገብታ አይን የሆነ የመዝገብ ቤት ሰራተኛ ሆነች። ቋንቋውን እኮ ፊደሉን ትሰራዋለች እንደ ጉድ። አታወራውም ግን እዛ የለመደችው አታወራውም ግን ተሸላሚ የሆነችበት ሙያ ነው እኮ የምነግርህ። ኦሮሚያ ፖሊስ ኮሚሽን መዝገብ ቤት አይን የሆነች ሰራተኛ ሆና ሀ ቢሏት ለከው ፊደሉን በጣም ትሰራዋለች። ንግግሩን አትችለው አመራር እየሰጠች ማለት ነው። ይኸው መጥታ ፖሊስ ሆስፒታል ነበር የምታገለግለው ከረጅም ጊዜ እዛ። አሁን ልጆቿን እያሳደገች በፍቅር በሰላም በጤና አብረን እንዲደረስን በእንደዚህ ነው የወጣሁት እኔ እዛ ጉዞ። ሶስተኛው ምዕራፍ ደግሞ የጋዜጠኝነቱ የፌዴራል ፖሊስ ላይ በምታቀርባቸው ስራዎች ወደ ሬዲዮ ነው መጀመሪያ የመጣው ይመስለኛል አንተ ሆኖ ህዝብ ግንኙነት አካባቢ የሆነ የመስራት ነገሮቹ ነበሩ የሚሉ ሰዎች አሉ። አላቅም ጉዞ ወደዚህ የተከረበት ኢትዮጵያ ሬዲዮ ኢትዮጵያ ቴሌቪዥን አካባቢ የሄደበት ቅጽበት ምን ነበረች? ያኔ ስንመጣ እንግዲህ ለበለውጡ ነው የመጣው የመጣው ወደ አዲስ አበባ ብያለሁ። አዲስ አበባ ስመጣ አዲስ አበባም ሙያዎች ቆመው ነበር በዛ ጊዜ ታውቅ እንደሆነ ልክ 85 አካባቢ ነው 84 መጨረሻ አካባቢ እነሱ መሰባሰብ ጀመሩ። ሙያውም መቆሙ ነበር። ሬዲዮ ፕሮግራም ፖሊስና ህብረተሰብ የሬዲዮ ፕሮግራም እነ ሻምበል ግዛው ዳኝ የሚመሩት ማለት ነው በጊዜው አቁመው ነበረ። እና ያው በለውጡ ምክንያት ሁሉም ስታክ ያደርጋል ነበረ። በዛ ምክንያት ቆሞ ስለነበረ እነሱ ተሰባስበው እያደራጁት ባሉበት ጊዜ ነው እኔ የመጣሁት። ሬዲዮ ነው ሬዲዮ መጣው። እዛ ሆኜ የቲያትርና ስነ ጥበባት ስልጠና ነበረኝ። የዩኤል ግራጁዌት ያደረግነው በእነሱ ነው። ቲያትርና ስነ ጥበባት ግራውንድ ቴኒስ ሰልጥኜ ዲፕሎማ ይዤ ከባሌ ወጥቻለሁ። 12ኛ ክፍል በጥሩ ነጥብ ወጥቼ እዚህ ነው ዩኒቨርሲቲ መቀጠል የቻልኩት። እሱን ጨርሼ ትምህርቴን ወጥቻለሁ። ላይሰንሴን ሶስተኛን ይዤ መጥቻለሁ። ስለዚህ ቢያንስ ታክሲ መንዳት አያቅተኝም ነው እንግዲህ። ቶሎ የተደራጀ ነገር ይዛ አትመጣም። ከዛ በኋላ እዛ እነሱ እየተሰባሰቡ ስለነበሩ የሙያ ነገር ይስባል። እዛ ሄጄ ዶክመንቶችን ይዤ ምናምን ጥያቄ ሳቀርብ
ፈተናዎች ይሰጣሉ አብረህ ተወስዳለህ ተባለ ድምጽ ምናምን ያው ድምጽ አንደኛ ሆንኩኝ ምን ድምጽ በሙያም በሪፖርተርነትም እምጽፍላቸው ነገሮች ስለነበሩ ያውቁኝም ስለነበር እነዛ ነበር ጽፍ የነበረው በቅርብ የተገኘ ሙያተኞች ሆነ አለ አይደለም በዛው ሬዲዮ ቀጠልን ሬዲዮ ነበር መጀመሪያ ፖሊስ በሬዲዮ ነው እኔም የጀመርኩት ሁሉም ሬዲዮ ነበር እነማ ነበሩ ካሳሁን ገርማሙ የቴዎድሮስ አፍሮ አባት ፍሳ ጌራ የሚባል አሁን አሜሪካ ነው ያለው ካሳሁን የሚባል አሁንም እሱም አሜሪካ ነው ያለው ደረጀ የሚባል ደረጀ አንቄ ደረጀ የሚባል ሰለሞን አምባቸው ብርቄ ወልደ ገብርኤል ነበረች ብዙ ናቸው በርግጥ አሁን ጊዜው ራቀ ወደ ኋላ ሻምበል ግዛው ዳኝ ዋናው የሙያ መሪ አመዘነ ወርቁ አመዘነ በየጊዜው ነው እነሱ ወደዚህ መጡ አርሊ የነበሩት ነው እንጂ ጠራውልህ አመዘነ ወርቁ ትግስት ምትባል ነፍሷን ይማረው ሌላም ትግስት ነበረች እነዚህ ናቸው እንግዲህ በመጀመሪያ አካባቢ የነበሩት ሌሎች ቅርታ ጠይቃለሁ ስማቸውን የዘነጋሁት ጊዜው እየረዘመ ከልብ ላይ ከአይን ላይ ጠፋ ከልብ ላይ ጠፋል ይባላልና ብዙ ነበርና ከዛ ሬዲዮ ያው የታወቀ ነው በዛን ጊዜ ታውቃለህ ምክንያቱም የመላ ሀገሪቱን ወንጀል የሚያገኘው መጀመሪያ የፖሊስ ሬዲዮ ነው በዛ ያለ ዓለም አቀፍ ተሞክሮችን ያው መከተል ግድ የሆነ ሲመጣ ግዛውና ካሳሁን የሚባለው ሰውዬ አሁን ውጭ ያለው ነገሮችን መጥናት አደረጉና በጥናት የተደገፈ ነገር ይዘው ወደ ቴሌቪዥን ማደግ አለበት የፖሊስ ፕሮግራም የሚል ነገር መጣና ያንን ጥናት ለኢትዮጵያ ለመንግስት ቀረበ ለፖሊስ ይፈልጋልና ለወንጀል መከላከሉ ተግባር ሲባል ቋሚ ሜሴጁ እሱ ስለሆነ እሱ ቀረበ ከዛ በኋላ ሻምበል ግዛው ሴሌክት አረገኛን እኔን ሰለሞን አምባቸውን ካሳሁን ገርማሙን ይዞ ወደ ቴሌቪዥን ሄድን ማለት ነው ቴሌቪዥን ላይ ከሻምበል ግዛው ጋር አብረን የጀመርነው እኛ ነን አንድ ላይ ነው ጀመር ሲጀመር 89 ዓመተ ምህረት ተመልሰን መጥተናል ተመልካቾቻችን ከኮማንደር አበበ ሙሉጌታ ጋር ያደረግን ያለነው ቆይታ እንደቀጠለ ነው የኢትዮጵያ ቴሌቪዥን የፖሊስ ፕሮግራም ትዝታዎችን እናወጋለን እዚህ ላይ ቆይተን ሳምንት ምን መለስስ ኮማንደር ምትይርበታለህ እንዴ ከታሪክ የሚበልጥ ነገር የለም የትም ማለት ስለዚህ ቀጣይ ሳምንት ተመልካቾች እንዲጠብቁን ይጠብቁን በርግጣው የሚቀጥለውን እንግዲህ ምናጠቃልልበትም ሊሆን ስለሚችል አይታወቅም ሳምንት እንመጣለን ተመልካቾቻችን አብራችሁ ኑ ጋዜጠኛ ጋራላ ሆቴል እንደ ስሙ ጋራላ ተንጣሉ በእንጦጦ ነፋሻማ አየር ተጉራቶ ከአዲሱ ገበያ ሸገርን ቁልቁል የሚመለከቱበት ውብ ስፍራ በንጹህና ምቹ የመኝታ አገልግሎቶቻችን ጎንደን ያሳርፉ ሰፊው ሬስቶራንታችን ብዙዎች ተመራጭ ሆኗል አንጋፋዎቹ የምግብ ዝግጅት ባለሙያዎቻችን ስለጣሞት ይጨነቃሉ ለስብሰባ ለሰርግና ለደት የሚያገለግለው ጥራቱን የጠበቀው አዳራሻችን በቅርቡ ቴራስ ላውንጅ አስቲምና ሳሙና ባዝ የምንጀምር መሆኑን በአክብሮት እንገልጻለን ጋራላ ሆቴል አድራሻ አዲሱ ገበያ ካጂፕ ፊት ለፊት